አመሰግናለሁ። በተደጋጋሚ ተደጋጋሚ ቀጠሮ መያዛችንን ታስተውሳላችሁ። ብዙዎቻችን በናፍቆት ምንጠብቃቸው የአማራ ክልል ርዕሰ መስተዳድር ክቡር አቶ ገዱ አንዳርጋቸው አሁን በቀጥታ መስመር ላይ ገብተውልኛል። በእውነት በሁለተኛው የዲያስፖራ በዓል አከባበር ላይ ኢትዮጵያ በየርንበት ሰዓት ማየት ማመን ነው። የአቶ ገዱን የሊደርሺፕ ብቃት ትህትና ከሚመሩት ህዝብ ጋራ ያላቸውን ጤናማ ግንኙነት ማን ያውራ የነበረ ማን ያርዳ የቀበረ እንዲሉ ያየነውን ለመመስከር እንጂ በአማራ ክልል የሚካሄደውን እንቅስቃሴ የአማራ ክልል ቴሌቪዥን የአማራ ክልል የመገናኛ የኮሙኒቲ ጉዳይ ጽፈት ቤት ኃላፊው ደጋግሞ ያስረዱ ይሆናል። ግን እንደነኛ አይነት ድንቅ የኢትዮጵያ ልጆችን አቅርበን ላደረጉልን በጎ ወደር የለሽ አስተዋጽኦ የምናመሰግንበት አንዳንድ ያሉ ውስጣችን የሚሰሙንም ነገሮች ካሉ ጠይቀን ሀቁን ከውቅያኖስ ሸርጥ አውጥተን ለማንጠር ያስችለን ዘንድ ባቀረብኩላቸው ጥሪ መሰረት አሁን በመካከላችን ተገኝተዋል። አቶ ገዱ በምዕራብ ጎጃም ዞን አስተዳደር የዞኑ ምክትል አስተዳዳሪ ሆነው አገልግሎት ሰጥተዋል። በሰሜን ወሎ ዞን አስተዳደር የዞኑ አስተዳደር ሆነው ሀገራቸውን አገልግለዋል። በቀድሞው ማስተዋቂያ ቢሮ ኃላፊ በመሆን አገልግለዋል። በብአዴን ጽፈት ቤት የህዝብ አደረጃጀትና ተሳትፎ ኃላፊ ሆነው አገልግለዋል። የብአዴን ማዕከላዊ ኮሚቴ ጽፈት ቤት ኃላፊ በመሆን አገልግለዋል። አማራ ብሔራዊ ክልላዊ መንግስት በአቶ አያሌው ጎበዜ ይመራ በነበር ሰዓት ምክትል ርዕሰ መስተዳድር ሆነው አገልግለዋል። አሁን ደግሞ በአማራ ብሔራዊ ክልላዊ መንግስት ዋና ርዕሰ መስተዳድር በመሆን በማገልገል ላይ ይገኛሉ። እኚህ ድንቅ የኢትዮጵያ ልጅ ለሀገራቸው ያበረከቱትን አስተዋጽኦ ያየ የተመለከተ ብቻ ነው ምስክርነቱን በልበ ሙሉነት ሊቸራቸው የሚችለው። ክቡር አቶ ገዱ፣ ምንም እንኳ ተደጋጋሚ ቀጠሮዎች ይዘን በአለመመቻቸት ባንገናኝም ዛሬ በመካከላችን በመገኘቱ በምክትል ጠቅላይ ሚኒስትር ደመቀ መኮንን ተመርቆ የተከፈተው ህዳሴ ለኢትዮጵያ የውይይት ፎረም እንግዳ ሆነው ሲቀርቡ እጅግ ወደር የሌለው ክብርና ደስታ ይሰማኛል። በፎረሙ ተሳታፊዎችና በራሴ ስም እንኳን ወደ ውይይት ፎረሙ በደህና መጡላለሁ። እንኳን ደህና ቆያችሁኝ። አንዷ ላይ ማስተካከያ፣ ምስራቅ ጎጃም ነው፣ ምዕራብ ጎጃም ሳይሆን ምስራቅ ጎጃም ነው የሰራሁት። እችን አስተካክልልኝ። እንደሰነበታችሁ? በጣም አመሰግናለሁ። በምዕራብ ጎጃም ዞን አስተዳደር ያልኩትን በምስራቅ ጎጃም ዞን የዞኑ ምክትል አስተዳዳሪ በሚል ይስተካከልልኝ ወገኖቼ። አቶ ገዱ፣ ለጥያቄዎቻችን መልስ ለመስጠት ፈቅደው ስለተገኙ እያመሰገንኩ፣ እንደሚያውቁት ኢህአዴግ በጥልቅ ተሃድሶ ራሱን ካሉበት ችግሮች ገምግሞ በማውጣት በጥልቅ ተሃድሶ ለለውጥ የተዘጋጀ ድርጅት መሆኑን በተደጋጋሚ ሲገልጽ ይሰማል። ለመሆኑ ጥልቅ ተሃድሶ በትንታኔው ምን ማለት ነው? ተሃድሶ ብቻ አይበቃም ወይ የሚሉ ሰዎች አሉ። ምን ማለት ነው ጥልቅ ተሃድሶ? በዚህ ብንጀምር። አመሰግናለሁ። እንግዲህ በኢህአዴግ የተሃድሶ ንቅናቄ የጀመረው በ1993 ዓመተ ምህረት በኢትዮጵያ አቆጣጠር ነው። ከዛ ወዲህ ላለፉት 15 ዓመታት በማህበራዊ ኢኮኖሚያዊ እና ፖለቲካዊ መስኮች በርካታ ለውጦችን አስመዝግቧል። ኢትዮጵያን በብዙ መልኩ ለመቀየር በተደረገው ርብርብ ከፍተኛ መሻሻል ታይቷል። ይሁን እንጂ ባለፉት 15 ዓመታት ለውጦች ብቻ አይደሉም የተመዘገቡት። ከዚህ ጋር ህብረተሰቡ የሚያነሳቸው የሰላም፣ የልማት፣ የዲሞክራሲ ጥያቄዎች በዛው ልክ እያደጉ በተለይም ደግሞ ይሄ ሞጋቸው ህብረተሰብ መፍጠር ደማንዲንግ ሶሳይቲ መፍጠር አለብኝ ባለ መሰረት ከፍተኛ የለውጥ ፍላጎት ያለው ህብረተሰብ እየተፈጠረ መጣ። በሂደቱ ይህን ህብረተሰብ በተጀመረው የተሃድሶ ንቅናቄ የመጣውን ለውጥ ህብረተሰቡን በማርካት ረገድ ውስንነቶች ያሉበትና በርካታ ችግሮች
ከዚህ ከለውጡ ጋር ተያይዞ ጥሩ ነገር ብቻ ሳይሆን ችግር ብቻ ሳይሆን ድክመቶችም ነበሩ። አሁን እነዚህ ድክመቶች ብዙዎቹ ባለፉት 15 ዓመታት በተለይ ታድሶ ሲጀመር የተለዩ ችግሮችም አሉበት እዛ ውስጥ። አሁን በጥልቅ የመታደስ ሁኔታ ሲባል ምንድን ነው? በእነዚህ ችግሮች ላይ ስር ነቀል የሆነ ለውጥ የማምጣትና የተጀመረውን የማህበረ ኢኮኖሚያዊ ለውጥ ቀጣይነት በማረጋገጥ መላውን ህብረተሰብ ተጠቃሚ የሚያደርግ እንቅስቃሴ ፖለቲካዊ እንቅስቃሴ መፍጠር ጉዳይ ነው። በጥልቅ ታድሶ ማለት እና ያሉትን ችግሮች ስር ነቀል በሆነ መንገድ የመፍታት ፖለቲካዊ ቁርጠኝነትን ለማሳየት የተቀየሰ ፕሮግራም ነው ማለት ነው የታድሶ እንቅስቃሴ ነው። በጣም አመሰግናለሁ። ምናልባት በዚህ የጥልቅ ታድሶ እንቅስቃሴ ውስጥ አንዱ አካል የተደረገው ቀደም ሲል የነበሩትን አመራር በሌሎች አመራሮች የመተካት ጉዳይ ነው። አንዳንዶች ይሄን ሂደት ሲተቹት ይሰማል። ለምሳሌ በኦሮሚያ ክልል ላይ የኦሮሚያ ፕሬዝዳንት ከለቀቁ በኋላ እንደገና በሌላ ሹመት ላይ እንዲመለሱ ተደርጓል። ይህ አይነቱ ሁኔታ ቦታ ማዘዋወሩ ለውጡ አልታየንም የሚል የዲያስፖራው አካላት በአብዛኛው ሲተች ይደመጣል። የሹሞቹ መቀያየር በወደፊት የስራ ሂደት ላይ ሊያመጣ የሚችለው ለውጥ የቱን ያህል ነው ብለው ይገምታሉ እርስዎ? እንግዲህ ዋናው ነገር ምንድነው? የታድሶ እንቅስቃሴ ሰዎችን በሰዎች የመተካት አላማ አይደለም። በዋናነት ይዘቱ በዋናነት ህብረተሰብን የማገልገል ፍላጎት ወይም አስተሳሰብ በመንግስትም በድርጅትም መዋቅር ውስጥ የመፍጠር ጉዳይ ነው። በአስተሳሰብ የመቀየር ነው። የተጀመረ አጓጊ ሁኔታ አለ በዚህ ሀገር። በሌላ ደግሞ በሌላ መልኩ ፈተናዎች አሉ። ይሄ የተጀመረው የለውጥ እንቅስቃሴ አጓጊ የሆነው የኢትዮጵያ ህዝብ ከድህነትና ኋላ ቀርነት ለመላቀቅ የጀመረበት መንገድ የበለጠ ተስፋ አሳድሮበታል በህብረተሰቡ ዘንድ። ይሁንና ይህን ህብረተሰቡ የሚፈልገውን ለውጥ በተግባር ለማረጋገጥ እንዳይቻል፣ በህብረተሰቡ ፍላጎት ልክ ለመሄድ እንዳይቻል የሚፈታተኑ የተለያዩ ችግሮች አሉ። ይሄ ችግር የአመራር ችግር ነው። በዋናነት በህብረተሰብ ደረጃ ያለ ችግር ነው። ስለዚህ ይሄ ደግሞ አስተሳሰብ፣ በተለይም ደግሞ ድርጅቱ በገመገመው ግምገማ ስልጣንን ለህብረተሰብ ለውጥ ከመጠቀም አኳያ የነበረው የድርጅቱ ባህል እየተሸረሸረ መጥቷል። የህብረተሰብ ኢህአዴግ ህብረተሰብ ለውጥ መስዋዕትነት የከፈሉ ታጋዮች ድርጅት ነው። ይሄ ድርጅት ይህንን ቀስ በቀስ ይህንን ለህብረተሰብ ለውጥ መስዋዕት የመክፈል የቆየ ባህሉ ቀስ በቀስ እየተሸረሸረ የስልጣን አታያይ እየተዛበ በመምጣቱ ምክንያት ስልጣንን ለህብረተሰብ ለውጥ ከመጠቀም ይልቅ ለራስ የመኖር በስልጣን ላይ የመኖር አታያይ እየተጠናወተ መጥቷል። ይሄ ደግሞ ቀስ በቀስ ድርጅቱ እንዲበክት ወይም ደግሞ እንዲዘግጥ የሚያደርግ ስለሆነ መፈጸም አለበት ነው ማዕከላዊ የሆነው የህዳሴ ጉዞ ማለት የህዳሴው ንቅናቄ እና በአስተሳሰብ ላይ የሚካሄድ ንቅናቄ ነው ማለት ነው። ስለዚህ በጥልቀት መታደስ ሲባል ሰዎችን ቀይሮ ሌላ ሰዎች ማምጣት አይደለም፣ ያለውን ሰው ጨምሮ አዳዲስ የሚመጣ ሰው ኃይል በዚህ አስተሳሰብ ስልጣንን ለህብረተሰብ ለውጥ ኢትዮጵያ ውስጥ የተጀመረ ለውጥ አለ፣ ይህንን ለውጥ ወደፊት የማስቀጠል የሚያጋጥሙ ዲሞክራሲ በተለይ የህብረተሰቡ ፍላጎት ከማርከት ጋር በተያያዘ የህብረተሰቡ ፍላጎት አለ። በዲሞክራሲ ስርዓት ግንባታ ላይ፣ በመልካም አስተዳደር ላይ፣ በልማቱ
የበለጠ ፈጣን እንዲሆንና ለተቃሚ እንዲሆን የህብረተሰብ ፍላጎት እነዚህን የህብረተሰብ ፍላጎት ለማርካት የሚያስችል ለት ተቀን መስራት የሚችል አመራር መኖር አለበት። በዚህ አኳያ የሚፈታተን ያስተሳሰብ መዛነፍ ስለነበረ ይህን ማስተካከል አለብን ነው። ታድሰው ማዕከላዊ ጉዳዩ ይሄ ነው። ከዚህ ጋር ተያይዞ ሰዎች በግምገማ ዝቅም ሊሉ ይችላሉ፣ ከፍም ሊሉ ይችላሉ። እንደገና አንድ ሰው በአንድ ቦታ የሆነ ችግር ገጥሞት ከሆነ በሌላ ቦታ ላይ ሁልጊዜ ችግር ገጥመዋል ማለት አይደለም። ከልምዳችን ሰዎች በተለያየ መንገድ አንድ ቦታ ሲያገለግሉ ነው በዛ ቦታ ላይ የተወሰነ ችግር ቢገጥማቸው ለአንደኛውኑ እስከ መጨረሻው ወርቦ ይመጣል አይደለም። ሰዎች ይሻሻላሉ፣ ይለወጣሉ፣ ያድጋሉ፣ ከስህተታቸው ይማራሉ። ስለዚህ ራሱ ድርጅቱ የትምህርት ቤት ነው፣ ትልቅ ዩኒቨርሲቲ ነው እና ከዚህ አኳያ ለህብረተሰቡ አገልግሎት በሚሰጡበት ጊዜ ድክመት ያሰማሉ። የመጀመሪያው ጉዳይ እዛ ባሉበት እንዲታረሙ እንደገና እንደ ሁኔታው የመቀየር ስራ ሊሰራ ይችላል እና ከዚህ አኳያ ይሄ በድርጅቱ ሂደት ውስጥ ሰውን እየቆረጡ ይመጣል ጥሎ የማለፍ ሁኔታ ሳይሆን ሰዎች የሚማሩበትን የሚስተካከሉበትን። ኦኬ፣ በጣም አመሰግናለሁ አቶ ገዱ። ሌላው ተከታይ ማድረግ የምፈልገው ጥያቄ እርስዎ ከልጅነት እስከ እውቀት በሀገሮ ላይ ያለፉበትን ህይወት ያስታውሳሉና ትግሉን ከተቀጣጠሉበት ጊዜ ጀምሮ አሁን ኢትዮጵያ ላይ ባለው ሁኔታ በተለይም እየመሩት ባለው የአማራ ክልል ላይ ለውጥ መጥቷል ብለው ህዝቡ የእድገቱ ተጠቃሚ ሆኗል ብለው አስረግጠዋል ወይ የሚል ጥያቄ ለማንሳት ነው። እንግዲህ የአማራ ክልል እንደ ኢትዮጵያ ሌሎች ክልሎች ሁሉ የአማራ ክልል ህዝብ ባለፉት 15 ዓመታት በተመዘገቡ ለውጦች ተጠቃሚ ነው። እንግዲህ ኢትዮጵያ ውስጥ ባለፉት 15 ዓመታት ተከታታይ ለውጥ ተመዝግቧል። ይህን ለውጥ ለማምጣት ዋነኛው የእድገት ምንጭ የነበረው ግብርና ነው። በሀገሪቱ ግብርና ውስጥ ደግሞ ትልቁን ድርሻ የሚይዙት ኦሮሚያና አማራ ናቸው፣ ሁለቱ ክልሎች ናቸው። የአማራ ክልል ከዚያ አኳያ በሀገሪቱ ግብርና እድገት ላይ ከፍተኛ አስተዋጽኦ፣ ከፍተኛ ሚና የሚጫወት ክልል ይሄ ማለት ምን ማለት ነው? በቀጥታ በተመዘገበው እድገት ለጠቅላላ ለሀገሪቱ እድገት ከፍተኛ አስተዋጽኦ ያለ ክልል ነው ማለት ነው። በሌላ መልኩ ከዚሁ ጋር ተያይዞ ህብረተሰቡ ከዚሁ እድገት እንግዲህ በአርሶ አደር ጉልበት ነው ይሄ ለውጥ የመጣው። አርሶ አደሩ በጉልበቱ ሰርቶ ጥሮ ግሮ ያመጣው ለውጥ ነው። መንግስት ይህን አርሶ አደሩ እንዲለው ለዘላለም ከኖረበት ኋላ ቀርን አስተራረስ እንዲቀየር በሰራው ስራ የመጣ ለውጥ ነው። ስለዚህ የአማራ ክልል ህዝብ ባለፉት 15 ዓመታት ተጠቃሚ የሆነበት ሁኔታ አለ ማለት ነው። በሌላ መልኩ ከተሞቻችን አሉ ለዘላለም የአልዮሽ ጉዞ ወይም ደግሞ ባሉበት በቁሞ የኖሩ ናቸው። አሁን እነዚህ ከተሞቻችን እየተቀየሩ በማህበራዊ ልማት የወሰድን እንደሆነ ትምህርት በከፍተኛ ሁኔታ ተስፋፍተዋል። የጤና ተቋማት በሰፊው በክልሉ ውስጥ የተስፋፋበት ሁኔታ አለ። እንግዲህ በሰለጠነ ሀገር እንዳለው አገልግሎት ጠዛ ይባልም እንዳለንበት የእድገት ደረጃ ብዙ መሻሻሉ ታይተዋል። እንዲሁም በመሰረተ ልማት መስኩ አማራ ክልል ብዙዎቹ ወረዳዎች መንገድ ጋር አይገናኙም ነበር። አሁን ከወረዳዎች አልፎ ቀበሌዎች በመንገድ እየተገናኙ ነው እና በለውጡ ዘርፈ ብዙ ነው። ይህ እንደተጠበቀ ሆኖ ግን አሁንም ሁሉም የህብረተሰብ ክፍል እኩል ተጠቃሚ ነው ማለት አይቻልም። በተለይም ደግሞ ወጣቱ ትውልድ በከተማው የሚኖረው ዝቅተኛ የህብረተሰብ ክፍል ነው። እንደዚሁም ደግሞ በገጠርም እነዚህ ድርቅ የሚያጠቃቸው አካባቢዎች አሁንም ብዙ ያላለፈላቸው ናቸው።
ከዚህ አንጻር ብዙ ስራ ይጠይቀናል ማለት ነው። እና በህብረተሰባችን ውስጥ ባለፈው ሳምንት አመታት ከፍተኛ ተጠቃሚ የሆነ የህብረተሰብ ክፍል አለ። አዲስ መካከለኛ ገቢ ያለው የህብረተሰብ ክፍል በስፋት እየተፈጠረ ነው። ነገር ግን ደግሞ አሁንም በድህነት የሚኖር ህብረተሰብ አለ። ይሄ የአገሪቱ አጠቃላይ ክስተትም ነው። የዚህ መገለጫም በአማራ ክልልም የሚታይበት ሁኔታ አለ። እነዚህ ለውጥ መጣባቸው ያልኳቸው ጉዳዮች ከጥራት አኳያ አሁንም ውስንነት ያለባቸው አሉ። በጥራት ደረጃው ስታንዳርዱን ያሟላ አገልግሎት በመስጠት ረገድ አሁንም ውስንነቶች አሉ። የኢንቨስትመንት በተለይ ደግሞ ኢንዱስትሪ በተለይ ደግሞ ከመስፋፋት አኳያ አሁንም በሚፈለገው ልክ አይደለም። አማራ ክልል ሰፊ ሪሶርስ ያለው ክልል ነው። ያንን ሪሶርስ በአግባቡ ተጠቅሞ የህብረተሰቡን ለውጥ ከማፋጠን አኳያ የሚጎሉ ነገሮች እንዳሉ ነው የተመለከት ናቸው። ስለዚህ ባለፉት 15 ዓመታት ከፍተኛ ለውጥ የተመዘገበባቸው መስኮች አሉ። ከዚህ ጋር ተያይዞ ህብረተሰቡን ተጠቃሚ ማድረግ የተቻለበት ሁኔታ አለ። በሌላ መልኩ ደግሞ አሁንም የሚቀሩ በርካታ ችግሮች አሉ። ስለዚህ በትግል ሂደት ላይ ነው ያለ ነው ማለት ነው። እነዚህን የህብረተሰብ ፍላጎት ለማሟላት በጣም አመሰግናለሁ። አቶ ገዱ፣ ምናልባት ከቤቱ የተወሰኑ ሁለት ጥያቄዎችን ብቻ አስተናግዳለሁ ብዬ አስባለሁ። ከዛ በፊት ግን ስም ውጭ ነው ያለው አቶ ገዱ፣ ብዙዎች የተከናወኑትን በጎ ተግባራት ሀገር ቤት ድረስ መጠን አይተናል። ለዚህ ነው በልበ ሙሉነት ምስክርነት እየሰጠን ያለ ነው። ከሁሉም በላይ ደግሞ ችግሮች አሉብን። ችግሩን ለመፍታት አመራሩ በቅርብ ከእናንተ ጋር አብሮ ይሰራል ብሎ የገቡትን ቃል እናስታውሳለን። ገዱ ልበ ሙሉ ነው። ገዱ የውሳኔ ሰው ነው። ገዱ ለጥቅም ያጎበደድ አይደለም፣ ከሙስና ጋር የተነካካ ሰው አይደለም የሚሉት መልካም ስሞች ጎልተው ይደመጣሉ በውጭ። በሌላ መልኩ ደግሞ አሁን ከቅርብ ጊዜ ወዲህ በአማራ ክልል ላይ በተነሳው የማንነት ጥያቄ ዙሪያ አንዳንድ ነገሮች አብረው ሲነሱ ይደመጣል። ችግሩን ለመፍታት የተሄደበት ርቀት የቱን ያህል ነው? በቀጣይስ ምን የታሰበ ነገር አለ? በተለይ ከዚህ ከማንነት ጥያቄ ጋር ተያይዞ የሚነሱ ጥያቄዎች በርካታ የችግር ምንጭ እየሆኑ ይስተዋሉ አሉ እና አሁንም እንዴት ነው እየተስተናገደ ያለው በዚህ ላይ የሚሉትን። በነገራችን ላይ በአማራ ክልል ውስጥ እንግዲህ የክልሉን ሕዝብ ለመለወጥ ብዙ የሚሰሩ አመራሮች አሉ። የምንሰራው እንደ በተናጠል ግለሰብ ገዱ በተለየ መንገድ የሰራው ነገር የለም። ሌሎች ጓደኞቼ ጋር በጋራ ሆነን ነው እየሰራን ያለ ነው፣ እየታገልን ያለ ነው። ስለዚህ ሰው ይህን እንዲገነዘብልኝ ይፈልጋለሁ። ጥሩም ከሰራን በጋራ ነው፣ ድክመትም ከፈጸም በጋራ ነው። አብዛኛው ስራዎቻችን በቲምወርክ የሚሰሩ ናቸው። ይሄን ብዬ እነዚህ በአማራ ክልል ውስጥ የተነሱት ግጭቶች በነገራችን ላይ የግጭቶቹ ምክንያት በዋናነት የማንነት ጉዳይ አይደለም። ህብረተሰቡ ቅድም እንዳልኩት ብዙም መጠቀም ያለበት የሚፈልጋቸው ነገሮች፣ መስተካከል ያለባቸው የሚያነሳቸው ጉዳዮች አሉ። አዳዲስ ፍላጎቶች አሉት። ከሱ ጋር እነሱን ለማርካት የሚያስችል አመራር መስጠት ይጠይቃል። እንደ የህብረተሰቡን ንቃት በከፍተኛ ሁኔታ እያደገ የመጣበት ሁኔታ አለ እና ያንን በማርካት ረገድ የነበሩ ጉድለቶች ስለነበሩ፣ እንደዚህም ደግሞ ተደጋጋሚ ጊዜ የሚነሱ ችግሮች ህብረተሰቡ እንዲፈቱ የሚፈልጋቸው ጥያቄ እያነሳባቸው ያሉ ሳይፈቱ ሲንተባለሉ የቆዩ ጉዳዮች ነበሩ እና እነዛን ተጨምረው በዛ ምክንያት አንዱ ህብረተሰቡ ቅሬታዎች እየተከማቹ ቆይተው ያ
ቅሬታ የወለደው ነው በዋናነት ለብጥብጡና ለውከቱ ምክንያት የነበረው። ይህንን የህብረ እንዲፈቱ እነዚህ ችግሮች እንዲፈቱ የነበረው የህብረተሰቡ ፍላጎት ሌሎች ኃይሎች ደግሞ ለሌላ የበለጠ አግራቤት በማድረግ በማባባስ ችግሩ እንዲባባስ ያደረጉበት ሁኔታ አለ። መሰረቱ ግን እኛው በክልልም በፌዴራል መንግስት መሰራት ያለባቸው የተሰሩ ጉዳዮች እንዲሰሩ የፈለገ እየጠየቃቸው የነበሩ በአግባቡ ወቅት ሳይፈቱ የቆዩ ችግሮች የወለዱት ነው። ከማንነት ጋር በተያያዘ የሚነሱ ጥያቄዎችን በተመለከተ ምንድን ነው የኢትዮጵያ ህገ መንግስት ግልጽ በሆነ መንገድ ያስቀምጠዋል። ስርዓት አለው። አንድ ህዝብ የማንነት ጥያቄ ሲያነሳ መጀመሪያ ማንሳት ያለበት የመጀመሪያው ጉዳይ የብዙ ህዝብ ነው ወይ? ምን ያህል የግለሰቦች ነው የህዝብ ነው? የህዝብ ከሆነ ደግሞ ምን ያህል ህዝብ? ከዛ ደግሞ ላለበት እንግዲህ በኢትዮጵያ ውስጥ የፌዴራል ስርዓት ነው። ክልሎቹ ትልቅ ስልጣን ያላቸው ናቸው። ላለበት ክልል ያቀርባል። ያ ክልል ውሳኔ ይወስናል ማለት የዛ ክልል ምክር ቤት። በዚህ ያረካ ካለ ደግሞ ለፌዴራል ፌዴሬሽን ምክር ቤት ሊያቀርብ ይችላል ማለት ነው። በዚህ ስርዓት ነው መፈታት ያለበት እና ከዚያ አኳያ ለአማራ ክልልም እዚህ ጋር ተያይዞ የሚነሱ በክልል ውስጥ ያሉት በዚህ መልክ ተነስተው በዚህ መልክ ለመፍታት ጥረት የተደረገበታል። ለምሳሌ ከኛ ጋር በተያያዘ ከቅማንት ጋር የተያያዘ ቀደም ሲል አድርጎባ ነበር። አሁን ቅርብ ጊዜ ደግሞ የቅማንት ነበር። ይህንን በዚሁ በህገ መንግስታዊ ስርዓት መሰረት ምላሽ ለመስጠት እየጫንበት ሁኔታ አለ። ከዚህ ጋር ተያይዞ የሚቀሩ አንዳንድ ጉዳዮች አሉ። እነሱም በምክክር በውይይት የምንፈታባቸው ነው የሚሆኑት። ሌሎችም በተመሳሳይ በሌላ ክልል ያሉትም ጥያቄዎች በዚሁ ስርዓት መሰረት መፈታት ያለባቸው ነው። አስቀድሞ በህገ መንግስቱ የተመለሰ ነው ማለት ነው። ማንኛውንም ህብረተሰብ የማንነት ጥያቄ ያነሳን ህብረተሰብ በግድ በጉልበት አፍኖ ማስቀረት አይቻልም። ዲሞክራሲያዊ በሆነ መንገድ በራሱ በህዝቡ ውሳኔ ነው እንዲቋጭ ማድረግ የሚቻለው የሚል ነው ህገ መንግስትና ይህንን ነው አስረግጬ መናገር የምፈልገው። በጣም አመሰግናለሁ ክቡር አቶ ገዱ። ዘግይታችሁ የገባችሁ ወገኖቼ፣ ባለፈው ሳምንት ቃል በገባ ነው መሰረት የአማራ ክልል ርዕሰ መስተዳድር ክቡር አቶ ገዱ አንዳርጋቸውን ይዤ እቀርባለሁ ባልኩት መሰረት ባለፈው ሳምንት በተደራራቢ ስራ ጫና ምክንያት ባይመቻችልንም ዛሬ አግኝተናቸዋል እና ጥያቄዎች እያቀረብን ነው። አሁን አዎ ፒፕልሰን ልክ ነው። ክቡር አቶ ገዱ እንዳሉት የቲም ስራ ነው ይገባኛል። ግን ኢፍ ዩ ሀቭ ኤ ዳይናሚክ ሊደር ዩ ኬን አቺቭ ኤኒ ጎል ነው። ሊደሩ የማስተባበር ብቃቱ ይወስነዋል የቲሙን ስራ ለማሳመርም እና ውጭ ያለን ስም ነው ለመግለጽ የሞከርኩት። በሌሎች ጥያቄዎቼ ላይ መለሳለሁ። አንድ ከአሜሪካ አንድ ከእንግሊዝ እንዲሁም አንድ ከእስራኤል ጥያቄ እንድታቀርቡ እድል እፈቅዳለሁ። ኤግዛምፕል ለክቡር አቶ ገዱ ጥያቄ አለ? አንዳንድ ጻፍልኝ ጥያቄ ካለ። ኦይ ኤግዛምፕል ኤግዛምፕል ጥያቄ አለ ሆይ? ተራው የእሱ ስለሆነ ብዬ ነው። ኦኬ ኦኬ ከሌለ ኦኬ ታንኪዩ ኤግዛምፕል። ኢትዮ ነኝ ጥያቄ አለ? ኦኬ በጨዋነት ጥያቄን ታቀርባለህ? በፍጹም ኢትዮጵያዊ ጨዋነት የነገር ድርቆሽ እንድታሰጡ አንፈቅድም። ሀገራዊ በሆነ ወደፊት ለሀገራችን እድገትና ጥቅም ብልጽግና በሚያመች መንገድ ላይ የተመሰረቱት ጥያቄዎች እንዲሆኑ እንፈልጋለን። እዚህ ዲያስፖራ ላይ የምናቦካውን ፖለቲካ እነሱ የስራ ሰዎች ስለሆኑ ሌላውን ለእኛውን ተው ለማለት ፈልጌ ነው። ኦኬ ፒፕልሰን እና እስራኤል ሁሉም አለህ? ሁሉም የት ሄድክ? ሁሉም ኦኬ ሁሉም ተዘጋጀ ነው ወንድም። ኦኬ ፒፕልሰን አዳነ እና ሁሉም መጀመሪያ ኢትዮ ነኝ ማይኩን ውሰደው። አመሰግናለሁ። ይሰማል? በመጀመሪያ ክቡር አቶ ገዱን ለማመስገን እፈልጋለሁ። እንግዲህ እኛም እንደ ዜጋ አይተው እኛን ለመወያየት ጊዜያቸውን መስዋዕት አድርገው እዚህ ስለመጡ እኔ ያለኝ
ጥያቄ ሁለት ጥያቄዎች ነው። አንደኛው ቅድም የፌዴሬሽን እስከ ፌዴሬሽን ድረስ እንዴት አካሄዱን ለማስረዳት ሞክረዋል አቶ ገዱ። በዛ ላይ አንድ ጥያቄ አለኝ ማለት ነው። ጥያቄ ምንድን ነው? እንደዚህ ከሆነ እነዚህ ሰዎች እነዚህ መጀመሪያ ግርግሩ የተነሳበት ምክንያት እነዚህ ሰዎች ለምንድን ነው ጎንደር ላይ ቢሮ ተሰጥቷቸው? መቼስ አንድ ቢሮ ያለ ፍቃድ ያለ ቃድ ወይም ደግሞ ያለ አካባቢው ፍቃድ ያለ መንግስት እውቅና አንድ ቢሮ ተከፍቶ ያለ ፍቃድ ሊሰራ ስለማይችል እዛ ጎንደር ላይ ተሰጥቷቸው ለምንድን ነው ሲሰሩ የነበሩት? አንደኛው ጥያቄ ነው። ሌላኛው ኢህአዴግስ ምን ሀሳብ አለው? እስከ ወዲያኛው ድረስ በእንደዚህ አይነት ሁኔታ ነው ወይ ሊቀጥል የሚችለው? በዚህ በአዴን በቲፒኤልኤፍ ወይም ደግሞ በእንትን ተባብሎ ወይስ አንድ የመሆን እቅድ አለው ወይ ወደፊት? ምክንያቱም በዚህ ጉዳይ ላይ ትወያያላችሁ ወይ? እኔ ትልቁ ሶሉሽኑ የሚመስለኝ በግሌ ይሄ ስለሆነ ነው። ሰዓት እንዳልፈጅ አመሰግናለሁ። በጣም ሎሬት አመሰግናለሁ እድሉን ስለሰጠኝ። ኦኬ፣ አንድ ላይ ቢመልሱ አይሻልም አቶ ገዱ? እሺ እሺ እሺ። እኔ ጌታ ፒፕልሰን አዳነ አንድ ላይ ሂዱ። እሺ፣ አመሰግናለሁ እድሉ ስለተሰጠኝ። እሰማለሁ ወይ ወንድሞች እናቶች? እንግዲህ አቶ ገዱ አንዳርጋቸው በጉጉት ስንጠብቅ ነበር፣ ባለፈው ሳምንትም ዛሬም። እና ይሄን የአማራውን ክልልና በአዴንን በተመለከተ ብዙ ጥያቄዎች አሉ በዚህ በዲያስፖራው በኩል። እና ያው ጊዜው አጭር ከሆነ ያው በጥቂት ጥያቄዎች እንወሰናለን። ግን ያው በጉጉት ነው ስንጠብቅ የነበር። እንኳን ደህና መጣ ብያለሁኝ። አማራውን ክልል በተመለከተ አንዳንድ ጭምጭምታዎች ገበሬውን የግል የነፍስ ወከፍ ይደረግልኝ። ኦኬ ፒፕልሰን፣ ይቅርታ ባለፈው ሳምንት የቀሩበትን ምክንያት እያስረዱ ስለነበር ነው ያቆረጥኩ። ቀጥል ከቆምኩበት። ሁሉንም ሰምተዋል። እሺ አመሰግናለሁ። እሰማለሁ። እንግዲህ የአማራውን ክልል በተመለከተ የባላገሮችን የነፍስ ወከፍ የግል መሳሪያቸውን ያለ ፍላጎታቸው ለመግፈፍ ወታደር ተልኮባቸዋል። በዚህ ምክንያት ባላገሮቹ ተኮርፈዋል፣ ለቅራኔ መንስኤም ተብሏል ነው ተብሏል። እና ይሄ ነገር ትክክል ነው ወይ? በእውነትስ ይሄ እየተደረገ አይደለም ወይ? ባላገሩ መሳሪያ ይዞ አካባቢውና ራሱን የመጠበቅ ባህሉ አይደለም ወይ? ይሄ አንደኛው ጥያቄ ነው። ሁለተኛው ጥያቄ እኛ በውጭ ሀገር የምንኖር የክልሉ ተወላጆች በሀገራችን እድገት፣ ልማት፣ በማስተማርም በጤናም በሁሉም በኩል በቀጥታ መሳተፍ እንፈልጋለን። ነገር ግን አንዳንድ አሁንም ሀሜት ነው። ብአዴን የአማራ ምሁራንን አይወድም። የሚወደው ተላላኪ የሆኑትን፣ ያልተማሩትን፣ የማይጠይቁትን ለአማራው ደህንነት የማይቆረቆሩትን ነው። ለዚሁም ምልክቱም እኛ ብአዴን ነን። ለዚህ ለተከፋ ህዝብ፣ ለተበደለ ህዝብ እንቆምለታለን፣ በዚህ ዙራ እንደራጅ የሚሉ በውጭ ሀገር የሚታዩ የነሱ አባላት የላቸውም። እንዲሁም ብአዴን የለም ይባላል። እና ሌሎች ጥያቄዎችም ነበሩኝ፣ ግን እስኪ በእነዚህ ሁለቱ ላይ ይመለስልኝ። አመሰግናለሁ። ኦኬ፣ ይሰማል? ይሰማኛል። ለእነኝህ መልስ መስጠት ቀጥለን እንሄዳለን። እሺ፣ በአሁን መጨረሻ ላይ በተነሱት ሁለት ጥያቄዎች ልጀምርና እቀጥላለሁ። እንግዲህ ብአዴን የአማራን ምሁራን አያሳትፍም የሚለው በነገራችን ላይ እስካሁን ድረስ በተመዘገቡት ለውጦች የአማራ ምሁራንም ከፍተኛ አስተዋጽኦ ያለበት ነው። ዞሮ ዞሮ እንግዲህ ብአዴን በሚሊዮን የሚቆጠር አባል ያለው ድርጅት ነው በአማራ ክልል ውስጥ። እንዲሁም ደግሞ
ሌላ ክልልም አማራ በብዛት የሚኖርባቸው አካባቢ አባላት ያሉት ነው። እነዚህን አባላችን አንቀሳቅሶ አመራር ሰጥቶ መላው ንብረተሰብ ለለውጥ እያንቀሳቀሰ ያለ ድርጅት ነው። ስለዚህ ምሁራንም ሚና በዚህ ውስጥ ከፍተኛ ድርሻ አለው ማለት ነው። ነገር ግን የአማራ ምሁራን ከብዛቱ አኳያ ሁሉም በባህዴን ተሳትፏል። ድርጅት እያደረገውን ያለውን ለውጥ በተሟላ መንገድ ሁሉም የሚመለከታቸው የግድ የፖለቲካ ፓርቲ አባል ላይሆኑ ይችላሉ። በተለያየ በማህበራት በተለያየ መንገድ በእውቀታቸውን አስተዋብሮ ሊያግዙ ይችላሉ። በዛ ልክ የሚፈለገውን ያዘዋል ሊባል አይችልም። ጉድለቶች አሉ፣ መታረም ያለባቸው እንደሆኑ ካምኖባቸው በሀገር ውስጥም በውጭ ሀገርም በተቻለ መጠን ትስስር ለመፍጠር እንቅስቃሴ ባለፈውም አመት በተለያዩ ሀገሮች ይዘን የተወሰኑትን ለማግኘት የሞከርንበት ሁኔታ አለ። በእነዚህ ምሁራን በሙያቸው ክልሉን በማገልገል ክልሉን በማገዝ ከፍተኛ አስተዋጽኦ ሊያበረክቱ ይችላሉ። እስካሁን ድረስ ሳንጠቀምበት በአግባቡ ሳንጠቀምበት የቆየ ነው አንድ አቅም ነው ብለን የወሰድነው። ስለዚህ ይህንን በአግባቡ ለመጠቀም ወደፊት መስራት እንዳለበት አምነት እንቅስቃሴ የጀመርንበት ሁኔታ አለ ማለት ነው። ነገር ግን ይህ በውጭ ያሉ ከክልሉ ውጭ ያሉት ኢትዮጵያ ውስጥ የሚኖሩት የሚሆኑ በውጭ ሀገር የሚኖሩትን ማለት ነው። በክልሉ ውስጥ አግሪ አብዛኛው የአማራ ምሁራን የሚኖሩት በክልል ውስጥ ነው ማለት ይቻላል። አሁን ወደ 7 ዩኒቨርሲቲዎች አሉ። በክልሉ የመንግስት ቢሮክራሲ ውስጥ በስፋት አሉ። በመንግስታዊ ባልሆኑ በድርጅቶች በግል ስራ በዛ ነው የሚገኙ። ይህንን አስተዋጽኦ እያበረከተ ያለ የምሁር ክፍል አለ። እንደገና ደግሞ በሚፈለገው ደረጃ ያልሆናለ ይህንን ማስተካከል እንዳለብን አምነን እየተንቀሳቀስን ያለ ነው። ነገር ግን ባህዴን የአማራ ክልል ህዝብ ለውጥ ለማምጣት እየሰራ ያለ ድርጅት ተላላኪዎችን ብቻ ሰብስቦ የት ይደርሳል? ዞሮ ዞሮ ይሄ ድርጅቱ ተላላኪዎችን ብቻ የሚሰበስብ ከሆነ የራሱን እድሜ ነው የሚያሳጥረው። የረጅም እድሜ ኖሮት የህብረተሰብ ለውጥ ለማረጋገጥ እስከፈለገ ድረስ የወደደም ጠላም ቻሌንጅ የሚያደርጉትንም ምሁራኖች ማሳተፍ ይኖርበታል። አሁን በክልላችን በተለይም ደግሞ ወጣት የተማረው ኃይል በዚህ ረገድ የባዕዲንን በጎ ፈቃድም የሚጠይቅም ብቻ እኮ አይደለም፣ በራሱ መንገድ ጠያቂ ኃይልም ነው ማለት ነው። ወዶም ሳይሆን ተገዶም የግድ የሆነ ኃይል ማሳተፍ ያለበት ሁኔታ ላይ ያለ ነው እና ሁኔታው እንደ ውጭ እንደሚባለው በዛ መንገድ ምሁራን እና ባዕዲን የተራራቁ አይደለም። በድርጅት ውስጥ ገብተው አስተዋጽኦ እያበረክቱ ያሉ አሉ። ከድርጅቱ ውጭ ሆነው ሰፊ ስራ እየሰሩ ያሉ አሉ እና ይሄን ግንዛቤ መወሰድ አለበት። ግን ከአማራ ምሁር ብዛት አቅም አኳያ በሚፈለገው ደረጃ ተጠቅመንበታል ብለን አናስብም። አንዱ አስተያየት እንዲሰጥበት የፈለግኩት ይሄ ነው። ሁለተኛ ከዚህ ከፍት ጋር ተያይዞ እየተነሳን በተመለከተ በክልል ውስጥ አንፎርቹኔትሊ የብዙ ትጥቅ ያለው የህብረተሰብ ክፍል አለ። የህብረተሰባችን ደግሞ በባህልም ከትጥቅ ጋር ያለው ዝምድና ወይም ደግሞ ለትጥቅ ያለው አመለካከት ለየት ያለ ነው። በዚህ ምክንያት ይህንን ሁኔታ በአግባቡ መያዝ በአግባቡ ማሰማራት የግድ ይለናል። ያለዛ ለመጥፎ ስራም ሊውል ይችላል። በዚህ መንገድ በጥንቃቄ እየተሰራ ነው ያለው። አሁን ይህንን ትጥቅ ለማስወረድ መንግስት እቅድ ይዞ እየተንቀሳቀሰ አይደለም። ላረጋግጥላችሁ የምወደው በዚህ ላይ በጣም ብዙ ነገሮች አሉ። ህብረተሰቡ በተለይም ደግሞ የአማራ ክልል አስተዳደር ለትጥቅ ያለው አመለካከትን በተዛባ መንገድ ለሌላ ዓላማ ለመዋል የሐሰት ፕሮፓጋንዳ እንደሚነዛ እንሰማለን። ይህ ትክክል አይደለም።
ትጥቁን ግን ጥናት ከፈጸመበት ወንጀል ከፈጸመበት ራሱ የሚጠየቅ ትጥቁም በቁጥጥር ስር ሊውል ይችላል። ይሄ ራሱ አርሶ አደሩ የሚያውቀው ነው። በዚህ ረገድ የሰፊ ማስ ማለት የማስወረድ ዘመቻ እንደተደረገ ተደርጎ እንደምላለ እናምናለን። ያም ሆኖ ግን ጥፋት የፈጸሙ ወይም ደግሞ በህገ ወጥነት ትጥቅ ሲያዘዋውር የተገኘ በተለይ ደግሞ አሁን በአስቸኳይ ጊዜ አዋጅ ውስጥ እነዚህ በጥብቅ የተከለከሉ ነገሮች ናቸው። እነዚህም ህግጋት ተላልፎ የተገኘ በቁጥጥር ስር የሚኖርበት ሁኔታ አለ፣ ህግ የሚቀርብበት ሁኔታ አለ። እና ይሄ ኤክሴፕሽናል ህግ የተላለፈ ሰው ወይም ደግሞ አሁን የአስቸኳይ ጊዜ አዋጁን የተላለፈ ከሆነ አይቀርለትም ማለት ነው። ይሄ በአስቸኳይ ጊዜ አዋጁ ብቻ ሳይሆን ሌላ ጊዜ የሚሆን በያዘው ትጥቅ ህገወጥ የሆነ ስራ የሰራ የተከለከለ ነገር የፈጸመ ከሆነ ምንም ጥርጥር የለውም፣ በህግ መሰረት ይዳኛል ማለት ነው። ነገር ግን አሁን የሚባለው ሰፊ ትጥቅ የማስወረድ እንቅስቃሴ እንዳለ ተደርጎ የሚደረገው ዘመቻ ትክክል አይደለም። ተደራጅቶ ህግና ስርዓትን ለማፋለስ እንቅስቃሴ የሚያደርግ ከሆነ በህግ ስር በህግ ቁጥጥር ስር የማስገባት ስራ ይሰራል። ነገር ግን አብዛኛው የክልሉ አርሶ አደር ስርዓት ያለው ነው፣ ህግ አክባሪ ነው፣ በህግ መሰረት የሚመራ ነው። በነገራችን ላይ ስለ ህግ ያለው አመለካከት እና ስለ ስርዓት ያለው አመለካከት ከፍ ያለ ህብረተሰብ ነው እና እንዲሁ ዝም ብሎ በበሬታ ወይም በዘፈቀደ ህገወጥ የሆነ ስራ የሚሰራ አይደለም ህብረተሰባችን። እንደዚሁ ደግሞ መንግስት ደግሞ ዝም ብሎ ትርክ አውርድ ብሎ በዘፈቀደ የሚያከናውነው ነገር የለም ማለት ነው እና ይሄ ህግ የተላለፉ በተለይም ደግሞ ህገ ወጥ ስራ ውስጥ የተሰለፉ ሰዎች ከሆኑ ብቻ ነው እንደዚያ የሚደረገው። ሌላ ከዚህ ከኢህአዴግ ጋር ተያይዞ የተነሳውን በተመለከተ ኢህአዴግ እንግዲህ ኢህአዴግ አባል ድርጅቶች የሚባሉት አንድ ፕሮግራም ያላቸው ምናልባት ያ ተመሳሳይ ፕሮግራም ኦሮሚያ ውስጥ ኦህዴድ በኦሮምኛ ትግራይ ውስጥ ደግሞ በትግርኛ ህወሀት ምን ብሎ ሊሆን ይችላል፣ ብአዴን በአማርኛ ብአዴን በአማርኛ በቋንቋው ነው የሚለየው እንጂ አንድ ፕሮግራም ያላቸው ድርጅቶች ናቸው። እነዚህ ድርጅቶች ምንድን ነው ታሳቢ የሚደረገው? አሁንም በጋራ ነው የጋራ አቅጣጫ በኢህአዴግ አማካኝነት በጋራ አቅጣጫ እየተሰጠ ነው የሚመሩት። ወደፊት አልቲሜት ግቡ እነዚህ ድርጅቶች ወደ አንድ የተዋሃደ ፓርቲ እያደግ ወደዛ አይነት የሚለወጡበት ሁኔታ ቀስ በቀስ በተለያዩም ደግሞ በህብረተሰባችን ዘንድ ያለው በራሴ መተማመን ድርጅቶቹ አት ኢኳል ፉቲንግ ላይ ናቸው ብሎ ሰልፍ ማለት ይሄ በራሴ መተማመኑ ሁኔታ ድርጅቶቹም በዚህ አይነት ሁኔታ ወደዛ አይነት እያመሩ ሲሄዱ ወደ አንድ ፓርቲ ይቀየራሉ ተብሎ ነው የሚታሰቡ እና ለዚህም እየተሰራ ነው። ለዚህ የመጀመሪያው ቀደም ሲል የተለያየ ፕሮግራም ያላቸው ድርጅቶች ወደ አንድ ግንባር የመጡ ነበሩ። መለስተኛም ቢሆን ልዩነት የነበራቸው ነው። በሂደት ግን አንድ ፕሮግራም ተመሳሳይ ፕሮግራም ይዘው እየተንቀሳቀሱ ያሉ ድርጅቶች ናቸው። በጋራ እቅድ አብረው የሚሰሩ የጋራ እቅድ እና የእቅድ ደግሞ ከየክልሎቹ ኮንቴክስት ተጣጥሞ ተግባራዊ የሚደረግበት ሁኔታ ነው ያለው እና ወደዛ ማምራታቸው የሚቀር አይደለም ማለት ነው እና ይሄ በሀሳብም እየተነሳ በተለያየ ጊዜ ነገር ግን መፍጠን ያለበትን ያህል እንዲፈጥን መደረግ ያለበት እንደሆነ ይታመንበታል። ነገር ግን ሀሳቡ አለ፣ በዛ መሰረት እየተሰራ ያለ እንደሆነ ግንዛቤ እንዲያዝበት ለማለት ነው። እንግዲህ ጥያቄዎቹን መለስኳቸው ይመስለኛል። በጣም አመሰግናለሁ ክቡር አቶ ገዱ። አብዛኞቹ
critical support misatu dagafiyoch nacho le hadeg bawnet bawchi bemikeedo ye cyber inkesikase lay ya hagarachon edgetna limat bemofqed ke toxic groupu gara gibgib bemikadmuna mi gatmunacho na andan tiyaqiyoch binnesu bezi be cyberu alam lay bal beminneza propaganda እውነቱን ከውቅያኖስ ሸፍጥ አንጥረን ለማውጣት ከመፈለጋ አንጻር ነው ብዙ የሚባል ነገር ስላለ ነው አቶ ገዱ አሁን ቀደም ሲል የነበረው ጠያቂያችን ከቺካጎ ነው ሁለቱ ጠያቂዎች ቀጣይ ከእስራኤልና ከእንግሊዝ ሀገር ይሆናል ማለት ነው አዳነና ሁሉም ማይኩን ሰዱት ኦኬ ሎስት ጋይስ ማል እንደምን አመሻችሁ ማይክ ላይ ያለ ወይ ኦኬ አቶ ደጉን እንግዲህ እንደምሰነበቱ ልበል እንግዲህ በአገረኛ ቋንቋ የኔ ጥያቄ አንድ ሶስት የሚሆኑ ናቸው አቶ ደጉ ቀድም መግቢያው ላይ የተፈጠረው ችግር የማነት ችግር አይደለም የሚል ነገር ሰጥቷል ስኑ ወደ ኋላ መጥበታ የኔ ጥያቄ ምንድነው መጀመሪያ በትሬ በወሰን ማስከበር ጉዳይ ላይ አቶ ካሳ ተከረብራን የሁሉንም ክልሎች ወሰን ሲያስከብሩ የትግራይንና የአማራን ግን አላስከብሩ የፌደራል ጉዳዮች ሚኒስትርም ስለሆኑ ይሄን አድርገዋል ለምንድነው የአማራንና የትግራይን ወሰን ለማስከበር የከበዳችሁ ነገር ምንድነው የማይቻል ስለሆነ ነው ለምን አንደኛ ሁለተኛ በአማራ ክልል እሱ በሚመረጥ ክልል አንደር 18 years ከዛ 8 አመት በታቸው ነው ጻና ተገለዋል ባለፈው የፓርላማ ንግሮ ላይ የክልሉ መንግስትም ወነዙ ሐላፊነቱን አይወስድም ብለዋል እርሶ ታዲያ ማን ነው ሐላፊነቱን የሚወስደው እሱ በሚመረጥ ክልል አይደለም እንዴ አቶ ደጉ ሁለተኛ ሶስተኛ ምንድነው የርብና ያንገረብ ግድብ ከተጀመሩ 98 አመት ምረ ጀምሮ ነው አቃቸዋለሁ ባካለም ቢሆን ስካውን ድረስ ግን አላለቁም ነገር ግን ለግድቦቹ በየአመቱ ባጀት ይወጣል ይሄ ባጀት ወዴት ነው የሚሄደው አቶ ገዱ እሱም እንደ ባሪን አመራርም ሆነ እንደ ክልል አመራር ይሄን ተከታተሉ ለማስፈጸም የከበዳችሁ ነገር ምንድነው የላው ክልል ውስጥ ግድስ ይመረቅ እንሰማለን አማራ ክልል ግን ይሄ ለለሞን ለምንድነው ወደ መጨረሻ ለምንድነው አሁንም ንግሩ ላይ ባለፈው ንግሩ ላይ ያደረኩት ንግር ምንድነው በትግራይ ተወላጆች ላይ አማራ ክልል እንደተፈናቀሉ እሱም እነ ተከሰ ተከብራንም እነ በረከስ መሆንም ይናገራሉ አቶ ደጉ በደም ያደምጡኝ በመጀመሪያ ድረስ ግን እስካሁን ድረስ ግን በየክልሉ እየተፈናቀለ ያለ የአማራ ተወላጆች ነው አማራ በመሆናቸው እነዚህ የአማራ ተወላጆች ግን በሚፈናቀሉበት ሰዓት ግን አንድም የባዲን አመራር በፓርላማም ሆነ በፌደራል መንግስትም ሆነ በፓርላማም ሆነ በክልል ፓርላማም ሆነ አንድም ቃስ ተናገሩ ሰምትራቸው አንዳቀማቱ ደግሞ ይሄላ ለመናገር የከበዳችሁ ነገር ምንድነው አማራ ዜጋ አይደለም ወይ የቤሬ ቤረሰብ ያላችሁ ተናገሩናላችሁ ቤሬ ቤረሰብ ከአማራ ክልል ውጪ ነው ወይ ይሄን እንዲሄዱ በትፈልጋለሁ አመሰግናለሁ እሺ ይቀጥሉ አቶ በጣም አመሰግናለሁ እኔ ወንድም ትጃ አስተያየት እንድሰጥባቸው ያነሳቸው ጥያቄዎች መሰረታዊ የሆኑ ጥያቄዎች ናቸው በነገራችን ላይ በክልሉ ምክር ቤት አሁን ያሉት የአማራ ክልልን አይመለከትም ኃላፊነትም አይወስድም ሳይሆን ምንድን ነበር በዛ ባለፈው በነበረው ግጭት በተለይም ከትግራይ ተወላጆች ጋር በተያያዘ የተነሳው የአማራ ህዝብ ዲያይነስ ጉዳይ የአማራን ክልል ህዝብ አይወክልም የአማራ ህዝብ በኢትዮጵያ ውስጥ ከየትኛውም ብሔር ብሔረሰብ ጋር ተግባብቶ ተስማምቶ የመኖር እሴት ያለው ምናልባትም በኢትዮጵያ ውስጥ ከሌሎች ህዝቦች ጋር ተቀላቅሎ በመኖር ረገድ ቀዳሚ ህዝብ ነው በሰላም በመኖር ረገድ ብለን እናምናለን እና ይሄን እሴት የሚሸረሽር ነው
ስለዚህ ይሄ ያማራን ህዝብ እና ያማራ ክልል መንግስትን አይወክልም በክልላችን የሚኖሩ ኗሪ የሆነ ትግራይ ተወላጆች ተፈናቀሩበት አግባብ ትክክል አይደለም ይሄ ያማራን ክልል ያማራን ህዝብ ባህል ታሪክ እሴት ከሌሎች ጋር የመኖር እሴቱን በተለይ ማንም ሰው አማራ ክልል ውስጥ በነፃነት መኖር ይችላል ማንም ሰው ይህ በኩራት የምንናገረው እና ይህንን እሴቱን የሚሸረሽር ነው እና ይሄ አብዛኛውን የአማራን ህዝብ አይወክልም የአማራ ክልል መንግስትም ይሄ ጉዳይ የጥቂቶች ሌሎች ጸረ ሰላም የሆኑ ሰዎች ቆም ብለው ያደረጉት ነው እንጂ የአማራ ክልል መንግስትን አይመለከትም የክልሉ መንግስት ወይም ደግሞ ህዝቡ ያደረገው እንትን አይደለም ለማለት የተገለጸ አገላለጽ ነው በዚህ እንዲረዱልኝ ይፈልጋሉ እንጂ አማራ ክልል ውስጥ ለሚደርስ ጥፋት የአማራ ክልል መንግስት ኃላፊነት ካልወሰደ ማን ይወስዳል እና ለሚደርሰው ችግሮች ለሚፈጠሩ ችግሮች ኃላፊነቱን የሚወስደው የክልሉ መንግስት ነው እና በዚህ ረገድ አረዳድ ላይ ይሄኛውን ስንገልጽ በሌላ መልኩ የተተረጎመ መሆኑን ከሌላ ምንትን ስለሰማሁኝ በዚህ መንገድ ቢስተካከል ይፈልጋለሁ ሁለተኛ ያነሱትን በተመለከተ ከዚህ ከረብ እና መገጭ ግድቦች መዘግየት በተመለከተ እነዚህ በፌደራል መንግስት የሚሰሩ ግድቦች ናቸው ከፍተኛ ገንዘብ የተመደበላቸው ናቸው ስራውን የሚሰራው የፌደራል ውሃ ስራዎች ኮንስትራክሽን ድርጅት የሚባል ነው የዛ ፌደራል መንግስት ድርጅት ነው ይሄ ድርጅት ስራዎቹን በሚጀምርበት ወቅት ሌሎች ግድቦች የሚሰራቸው ነበሩ ሌላ ተንዳሆ እና ሌሎች የሚሰራቸው ነበሩ ከነዛ ጋር ተያይዞ ስራዎቹን በጀመረበት ወቅት ከፍተኛ ኪሳራ ውስጥ የገባበት ሁኔታ ነበረ ድርጅቱ እና አፈጻጸሙ በከፍተኛ ሁኔታ የተዳከመበት ሁኔታ ነበር በዚህ በተዳከመ ሁኔታ ነው የተጀመሩት ስለዚህ ረጅም ጊዜ እየተንከባለ የቆዩበት ሁኔታ አለ አሁን የርብ ግድብ ባለፈው አመት ለየት ያለ ባለፈው በተለይ ሁለት አመት ውስጥ በክልሉም ህዝብ ቅሬታ በዛ በተለይ አካባቢ ተጠቃሚዎች የክልሉ መንግስትም ራሱ የፌዴራል ፓርላማም ተዘዋዝሮ ተደጋግሞ አይቶ ችግሮቹን እንዲፈቱ ባቀረበው ማሳሰቢያ መሰረት የተሻለ በጀት ተመድቦላቸው እየተከናወኑ ነው ያሉት የርብ ግድቡ ከሞላ ጎደል ተጠናቋል ዘንድሮ ውሃ ይዞ ከርሟል አሁን የሚቀረው ምንድነው ሌላ ፕሮጀክት ወደ ታች ወደ ፎገራ እና ሊወከም ከምንላቸው ሜዳውን የማልማቱ በዛ ኢንፍራስትራክቸር የመገንባቱ ስራ ነው ለአንድ ለከፊሉ ማለት ነው ለቻይና ኩባንያ ተሰጥቶ ባለፈው አመት የተጀመራል ኢንፍራስትራክቸር ግንባታው ማለት ነው የበርሻ ወደ ታች ያለው ማለት ነው ዋናው ግድቡ ግን ውሃ ይዞ የከረመበት ሁኔታ አለ እንደምንም ረጅም አመት የወሰደ ቢሆንም ወደ መጠናቀቁ ደረጃ ደርሷል ከሞላ ጎደል አንዳንድ የሚሟሉ ነገሮች ሊኖሩ ካልሆነ በስተቀር መሰረታዊ የሆነ ስራ ተጠናቋል የመገጭ እንግዲህ መገጭ ሰረባ የሚባላል ሁለት ስራዎች ናቸው እዛ ትልልቅ መስኖ ስራዎች የሚሰሩት አንደኛው መገጭ ተገድቦ መገጭ ግድቡ ለደንቢያና ጎንደር ዙሪያ ያለ ሜዳማውን ወደ ጣና ሀይቅ ያለውን ያለማ ነው ሁለተኛ ህዛው ግድብ ደግሞ ዘለቄታ በሆነ መንገድ ለጎንደር መጠጥ ውሃም ለወደፊቱ የሚያገለግል ነው ግድቡ በጣም ትልቅ ግድብ ነው ነገር ግን የገጠማቸው ችግር ምንድን ነው የመሬት ውስጥ ስሪቱ ትንሽ አስቸጋሪ የሆነ እንደገና ውስጡን የመጠቅጠቅ እንደገና መልሶ የሙሊት ስራ መሰራት አለበት መሬቱ ውሃ የማስረግ ተፈጥሮ ያለው ስለሆነ ከዛ ጋር የተያዘው ስራ ረጅም ጊዜ ወስዶባቸዋል ከሞላ ጎደል ይህንን መሰረቱን ባለፈው አመት ከዚህ ጋር የተያዘውን ችግር የፈቱበት ሁኔታ አለ ሆፕፉሊ በዚህ አመት የተሻለ ስራ ይሰራል ብለን ገምታለን ሌላ ከዛው አካባቢ የሚሰራ የመገጭ ሰረባ ተብሎ ነው ከጣና በጎርጎራ በኩል ፓምፕ ተደርጎ የደንቢያን ከፊሉን የማልማት ስራ ነው እየተሰራ ያለው ይሄኛ ፕሮጀክት ከሞላ ጎደል የተለያዩ ችግሮች እየገጠሙት ቆይቶ ነበር አሁን ወደ መጠናቀቁ እየደረሰ ነው በተሻለ መንገድ የዛን አካባቢ አርሶ አደሮች ህይወት የሚቀይር ነው
እነዚህ ሶስቱም የምላቸው የመስኖ ግድቦች በጣና ዙሪያ በአንድ በኩል ግድቦቹ ጣናን ከደለል የመታደግ ተልዕኮ አላቸው። በሁለተኛ ደረጃ ደግሞ ለጥ ያለ ሜዳ አለ። ያንን በአመት ሁለቴም ሶስቴም እንዲያለማ የማድረግ እና ከዛ ጋር ተያይዞ የአግሮ ፕሮሰሲንግን ለማስፋፋት አንድ መሰረት ነው እና አካባቢ ንብረት ሰምሮ በከፍተኛ ሁኔታ ያሻሽላል ተብሎ የሚጠበቅ ፕሮጀክት ነው እና መጓተቱ በጣም ትክክለኛ ነው። ማንኛውም ሰው ቢጠየቅ በዚህ ላይ ሰፋ ያለ ቅሬታ ያለው ነው። ነገር ግን እነዚህ ቅሬታዎች አሁን ትክክለኛ መሆናቸው ተረጋግጦ መፍትሄ ተፈልጎላቸው ወደ ትክክለኛ አቅጣጫ እየሄደ ያለ ነው እንጂ ጥያቄ ያነሱት ወንድሜ ትክክለኛ ነው ማለት ነው። ሌላ ከድንበር ጋር ተያይዞ ያነሱት እንግዲህ ግለሰቡ የመጀመሪያው ጉዳይ በኢትዮጵያ ውስጥ በክልሎች መካከል የወሰን ጥያቄ ሲነሳ ያንን የመፍታት ኃላፊነት የክልሎቹ ነው። በአማራና በትግራይ ክልል መካከል የነበረው የድንበር አለመግባባት ጥያቄ እንደ መጥፎ አጋጣሚ ልናው እንችላለን። ረጅም ጊዜ ወሰደ ነው፣ ሲንከባዘግ ቆየ ነው። ላለፉት አስራ ምናምን ዓመታት የቆየ ጥያቄ ነው። ይህ ጥያቄ በመንከባለሉ ምክንያት ረጅም ጊዜ በመውሰዱ ምክንያት በአካባቢው ህብረተሰብ ዘንድ የፈጠረው ቅሬታ አለ። ከህብረተሰብ አልፎ በአመራር መካከል ተደጋግተን የተሻለ ስራ ልንሰራ ስንችል የተለያየ ቅሬታ ውስጥ መጣቃር ውስጥ የመግባት ሁኔታዎች እነዚህ ችግሮች በተለይ ባለፈው አመት በተለይ ባለፉት ሁለት አመታት ማለት ይቻላል ትንሽ ጎላ ያሉ ችግሮቹ እየተባባሱ የሄዱበት ሁኔታ እና ጥያቄዎቹ ከተወሰኑ አካባቢዎች አልፎ ጠቅላላ የክልል ጥያቄ የሚሆን እና እንትኑ ከሚገባውም በላይ የመለጠጥና ህብረተሰቡ ወደ ትግሬታ ውስጥ የበለጥ እንዲገባ የሆነበት ሁኔታ አለ። ይሄ አሁን በዚህ አመት በዚህ ከተሃድሶ መቀናቄ ጋር ተያይዞ በዝርዝር የተገመገመና በኢህአዴግ ደረጃ የታየ እና ሁለቱ ክልሎች አሁን የፌዴራል መንግስት ሳይሆን ሊፈታው የሚችለን ችግር አጎራባች የሆኑት ህዝቦች በጣም ወንድማማች ህዝቦች ናቸው፣ የሚከባበሩ ህዝቦች ናቸው። የዚህ የእነዚህን ህዝቦች ዘለቄታ ጥቅም መሰረት በማድረግ የአመራሩ ፍላጎት ሳይሆን የህዝቦቹ ፍላጎት ማዕከል ተደርጎ የሚፈታበት ሁኔታ መኖር አለበት። ይህንን ደግሞ መፍታት ያለባቸው ሁለቱ ክልሎች ናቸው። ሁለቱ ክልሎች ደግሞ እንዴት መፍታት እንዳለባቸው የጋራ አቅጣጫ ተቀምጦ የጋራ ስምምነት የደረስንበት ሁኔታ አለ። ስለዚህ ልንፈታውም ከቻል እኛ ነን እንጂ የፌዴራል አማራጭ የመጨረሻ አማራጭ ነው የሚሆነው። ነገር ግን አሁን በደረስንበት ሁኔታ ሁለታችን ክልሎች ተነጋግረን መፍታት እንችላለን የሚል ስምምነት ላይ ደርሰናል። ልንፈታውም እንችላለን ብለን እናስባለን። ከአካባቢው አመራር ከህብረተሰቡ ጋር በዚህ ረገድ ከመካከረን ጥቂት የምንፈታ ይሆናል እና ስህተት ትልቁ ስህተት ረጅም ጊዜ መውሰዱ ነው። በሬትም ቦታ ቢሆን ሊያጋጥም ይችላል። ይሄንን ነገር ቶሎ መፈታት ነበረበት። ረጅም ጊዜ መንከባለሉ ግን ሌላ ችግር እየወለደ የመጣበት ሁኔታ አለ። ይሄ ስህተት ተደርጎ ተገምግሟል። በቀጣይ ይህንን እንፈተዋለን ብለን አቋም ወስደንበታል። ምናልባት ሌላ ጥያቄ የሳትኩት እነኚሁ ናቸው ክቡር አቶ ገዱ። ምናልባት መጨረሻው ላይ ግን እርስዎም በለሆሳስ በሚገባ በቂ መልስ ነው ብዬ አምናለሁ። ለእኔ ግን በዚህ በዲያስፖራው ላይ የሚያሻኩተን ረጅም ጊዜ የጉዳዩ ነገር ሲንከባለል የመቆየቱ ጉዳይ በሂርሴይስ ሊሆን ይችላል፣ አሉባልታ ሊሆን ይችላል። እውነታው ሌላም ቢሆን ግን ዲያስፖራውን እያመሰ ያለው በተለይ በትግራይ ክልል ርዕሰ መስተዳድር እና በአማራ ክልል ርዕሰ መስተዳድር በአቶ አባይ ወልዱ እና በአቶ ገዱ መካከል የተፈጠረ አለመግባባት ለዜጎች ሕይወት እልፈት መዳረግ ሁሉ ምክንያት እንደሆነ እየተደረገ በተደጋጋሚ ሲነገር ይደመጣል።
አሁን እርሶ እንዳሉት ግን መሰረቱና ማዕከሉን ህዝብ ያደረገ በህዝቦች ውሳኔ ላይ ተገዥ የሚደረግ አስቸኳይ መፍትሄ ካልመጣ ስቲል አሁንም ሌላ ጽንፈኛ ግሩፕ በአማራ በኩል የአማራ ነጻ አውጪ ብሎ እንቅስቃሴ እንደጀመረና አካባቢው አፍጋኒስታን እንዲሆን ሁኔታዎችን እያመቻቹ ያሉ ኃይሎች እንዳሉ እየተነገረ ነው ያለውና ይሄ ታሰብበት የሚል መልእክት ሎቢው ላይ ስላነበብኩ ነው። ዘግይታችሁ የገባችሁ ወገኖቼ በመነጋገር ላይ ያለ ነው ከአማራ ክልል ርዕሰ መስተዳድር ከተከበሩ አቶ ገዱ አንዳርጋቸው ጋር ነው። ሁለተኛውን ቤት ብትከፍቱት ደስ ይለኛል ይሄኛው ስለሞላ ማለቴ ነው። ከካናዳ ሴት እህታችንን እድል እሰጣለሁ። አሁን ለሁሉም እድል እሰጣለሁ በመጀመሪያ እና ደሴ ሁለታችሁ ማይኩን ተወስዱታላችሁ። ክቡር አቶ ገዱ አንዳርጋቸው ለቃለ ምልልሱ ወደ ሩማችን መጥተው ሰፊ ማብራሪያ ሰጥተውናል። እግዚአብሔር ያክብርልን። የማቀርባቸው ጥያቄዎች በተለይ የአማራ ማንነትን በተመለከተ ነው። የተለያዩ አስተሳሰቦች ነው አሁን በአሁኑ ወቅት በዓለም ላይ በተለይ በክልሉ ተወላጆች አማካኝነት እየተንጸባረቁ ያሉት። አንደኛው ወገን አማራን ኢትዮጵያዊነት አድርጎ የሚገልጸዋል። አማራን ኢትዮጵያዊነት ብቻ ነው ከዛ ውጪ መገለጫ የለውም የሚል አስተሳሰብና አመለካከት አለ። ሁለተኛው አስተሳሰብ ደግሞ የለም አማራ ማንነቱ ሳይረጋግጥ ለረጅም ዓመታት ኖሯል፣ በስሙ ሲነገድ ኖሯል፣ ገዢ መደቦች ከአካባቢ ይውጡ እንጂ ይሄ ህዝብ የተጠቀመው ነገር የለም የሚል አቋም አለ። ሁለቱን ነገሮች እንዴት ነው የምታስታርቁት የሚል ጥያቄ ለማቅረብ የማንነት ጥያቄ አማራ ማንነት ምን ማለት ነው የሚል አንድ ሐሳብ ለማቅረብ። ሁለተኛው በስፋት ከአማራ ክልል እየተነገረ የሚመጣው በአሁኑ ወቅት ምንድነው የአማራ ዲሞክራሲያዊ ብሔርተኝነት፣ የአማራ ዲሞክራሲያዊ ብሔርተኝነት የሚለው ጽንሰ ሐሳብ ግቡ ምንድነው? ይህንን ነገር ቢገልጹልኝ። ሶስተኛ ላይ ማጠቃለያ የመጨረሻ ጥያቄ የማደርገው በአሁኑ ወቅት በክልሉ የተፈጠሩ ችግሮችን ለመፍታት እየተደረጉ ያሉ ጥረቶችን እያየን ነው። የአማራ ክልል መገናኛ ብዙሃን ጥሩ ስራ እየሰራ እንደሆነ በዚህ አጋጣሚ ለመግለጽ እወዳለሁ። ግን እናንተ ይሄ አካባቢን ከማረጋጋት ባሻገር የክልሉ መንግስት ከህዝቡ ጋር የህዝቡን መሰረታዊ ጥያቄዎች ለመፍታት የጀመራቸው ውይይቶች በአሁኑ ወቅት ምን ደረጃ ላይ ነው ያሉት? ውይይቱ አብቅቷል ወይስ እየቀጠላችሁ ነው ያላችሁት? በጎንደርና በባህር ዳር የተነሱ ጥያቄዎች ጎንደር ነው ቤዚካሊ የማነሳው፣ እዛ ላይ የተነሱ ጥያቄዎች ተፈተዋል ማለት ነው? እዚህ ላይ ያለው ነገር ምን እንደሚመስል ቢገልጹልኝ። ቢኮዝ አንድ ወቅት ላይ በጣም ተደጋጋሚ ውይይት እንሰማ ነበር፣ አሁን ግን የምናያቸው ነገሮች ስለሌሉ ውይይቱ ቆሟል ወይስ ችግሮቹ ተፈተዋል? ይሄን ነገር ቢገልጹልኝ ነው። በጣም አመሰግናለሁ። ማይክ ላይ ውይይቶችን በተመለከተ አብዛኛው አሁንም ውይይት እየተካሄደ ነው። እነዚህ በህብረተሰብ ውስጥ የሚነሱ የማህበራዊ ኢኮኖሚ እና የመልካም አስተዳደር ጥያቄዎች በመፍታት ረገድ ገና ብዙ ስራ መስራት እንዳለብን እንገነዘባለን። አሁን በተለየ ብጥብጥ ከተነሳ ከሐምሌ ወዲህ አብዛኛው ትኩረታችን በመዋቅሩ ውስጥ በዚህ በመንግስትና በድርጅት መዋቅሩ ውስጥ ያሉትን ችግሮች በማስተካከል ላይ የተመሰረተ ነው። ይሄ ምክንያቱም ምንድን ነው ህብረተሰቡ የሚያነሳቸውን ችግሮች መፍታት የሚችለው አመራሩ ነው። አመራሩ በችግሮቹ ላይ ያለው አተያይ እየተስተካከለ ከሆነ፣ በመፍትሄዎቹ ላይ ያለው አተያይ እየተስተካከለ ከሆነ እና ለመፍትሄው ደግሞ በቁርጠኝነትን የሚረባረብ ከሆነ ችግሮቹ ሊቃለሉ ይችላሉ። ስለዚህ ዋናው ችግሩን ሊፈታው የሚችለው ይህ ኃይል ስለሆነ ህብረተሰቡ መርጦ ወደ መዳረሻው የሚያደርሰው ይህንን የማስተካከሉ ስራ ላይ ነው አተኩረን የቆየ ነው። ይህ ሲባል ግን ህብረተሰቡ ጋር ምንም አይነት ውይይት አይፈቃድም ማለት አይደለም። ግን በዋናነት በውስጥ ድርጅት ስራ ላይ ነው አተኩረን የቆየ ነው። በቀጣይ ከህብረተሰቡ ጋር እንወያያለን። እንደገና ደግሞ አብዛኛዎቹ ችግሮች በተግባር ነው መፈታት የሚችሉት። እነዚህ ችግሮች ለምሳሌ አንዱ ችግር አንገብጋቢ ችግር የስራ አጥነት ችግር ነው። የስራ አጥነት ችግርን በስብሰባ መፍታት አይቻልም፣ በተግባር የልማት እንቅስቃሴ በማካሄድ ነው። ልክ እያንዳንዱን ህብረተሰቡ የሚያነሳቸውን ጥያቄዎች አንስቼ ብናገር
ተግባር ነው የሚጠይቁት። ስለዚህ ወደ ተግባር ለመግባት ይሄ አመራሩን ባለሙያውን የተስተካከለ እይታ እንዲኖረው የማድረግ ሁኔታ የግድ የሚል ነው። በዚህ ረገድ ብዙ የተዛቡ ነገሮች ስለነበረ ማስተካከል የግድ የሚለን ስለነበረ ነው። በሁለተኛ ደረጃ ከህብረተሰቡ የሚነሱ ጥያቄዎች ቅድም እንዳልኩት ገና ብዙ ጥረት የሚጠይቁ ብዙ ስራን የሚጠይቁ ጉዳዮች አሉ። እነዛን ደረጃ በደረጃ ይዘን የምንፈታቸው ይሆናል። ሌላ የሚያነሱ ጥያቄ ምናልባት ሎሬት የምታስታውሰኛለ፣ አንደኛው ከህዝቡ ጋር የምታደርጉት ውይይት ነው። በዚሁ ላይ ምላሽ ሰጥተውበታል? ሁሉም ምናልባት ጥያቄዎችህ አልተመለሱ። የአማራን ምንነት ጉዳይ አማራነት ከኢትዮጵያዊነት ጋር እሱ ላይ ልመጣ ነው። እና የአማራ መገናኛ ብዙሀንም በዚህ ረገድ የህብረተሰቡን ውይይት በከፍተኛ ሁኔታ እየዘገበ ነው። እንዳልኩት ብዙ ነገሩ ወደ መዋቅር ወደ ውስጥ ድርጅት በማተኮሩ ምናልባት ብዙ በበቂ ሁኔታ አልዘገበው ሆኖ ሊሆን ይችላል። ይሄ በቀጣይ በሰፊው የሚሰራበት ይሆናል። አማራነትና ኢትዮጵያዊነትን በተመለከተ በእኛ እምነት ዞሮ ዞሮ የአማር አማራ ነው። አማራ ሆኖ ጥሩ ኢትዮጵያዊ የሆነ ህዝብ ነው። በኢትዮጵያዊነቱ በኢትዮጵያ አንድነት ላይ ጠንካራ የሆነ አቋም ያለው ነገሩ ትልቅ ክብር ያለው መስዋዕትነት የሚከፍል እና ከሁሉም ነገር በላይ ሀገሩን የሚያስቀድም ህዝብ ነው። ነገር ግን ይህ ህዝብ ዞሮ ዞሮ ማንነቱ የራሱ ማንነት አለው። የኦሮሞ ህዝብ ኦሮሞ ነው፣ ኢትዮጵያዊ ነው። የትግራይ ህዝብ ትግራይ ነው፣ ግን ኢትዮጵያዊ ነው። ልክ የሌሎችንም ብናነሳ የዚህ አይነት ሁኔታ አለ። በተመሳሳይ የአማራ ህዝብ ኢትዮጵያዊ ብቻ አይደለም፣ አማራ ምክር አማራ ሆኖ ነው ኢትዮጵያዊ የሆነው። እና ይሄ ነገር ለምን አማራ ሆኖ እኮ ኢትዮጵያዊነትን ማጠናከር ይቻላል። እና የአማራ ብሔርተኝነት የአማራ ዲሞክራሲያዊ ብሔርተኝነት ስንል ምንድን ነው? ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ነች። እነዚህ ብሔር ብሔረሰቦች ደግሞ የእነዚህ ህዝቦች ታሪክ ነው ትልቁ የኢትዮጵያ ታሪክ የምንለው። የእነዚህ ህዝቦች ታሪክ ተደምሮ ነው የኢትዮጵያ ታሪክ። የእነዚህ ህዝቦች ባህል ነው የኢትዮጵያ ባህል የምንለው። ከዚያ ቆየ የአማራ ብሔርተኝነት ዲሞክራሲያዊ መሆን አለበት ስንል ቁጥር አንድ በራሱ ማንነት ላይ በአማራነቱ ላይ ተመስርቶ ለኢትዮጵያ በመፈቃቀር ላይ ለተመሰረተ ጠንካራ አንድነት በሌሎች ህዝቦች እኩልነት ላይ የሚያምን የሌሎች ህዝቦች መብትን የማይ ወይም ወደ ጎን የማይገፋ ዲሞክራሲያዊ የሆነ እይታ ያለው ነገር ግን የአማራነት አስተሳሰብ ደግሞ የአማራነት ስሜት የአማራ ብሔርተኝነትም ዲሞክራሲያዊ በሆነ መንገድ ተኮትኩቶ ማደግ አለበት የሚል እምነት ነው ያለን። ይሄ ዲሞክራሲያዊ ብሔርተኝነት ራሱን በራሱ ከማስተዳደር አልፎ የአማራ ህዝብ ለዲሞክራሲ ስርዓት መገንባት ሚናውን የሚጫወትበት ቅድም እንዳልኩት ኢትዮጵያ የብዙ ብሔር ብሔረሰቦች አገር እንደመሆኗ መጠን የእነዚህን ብሔር ብሔረሰቦች እኩልነት የሚያከብር ይልቁንም ይሄ የህዝቦች መከባበር ይበልጥ እንዲዳብርና በመፈቃቀር ላይ ለተመሰረተ ጠንካራ አንድነት በጎ አስተዋጽኦ እንዲኖረው የማድረጉ ጉዳይ ነው
ዲሞክራሲያዊ ብሔርተኝነት የምንለው ማለት ነው። አማራ ራሱን ለውጣ ራሱን ያለማል አንድ ሆኖ እንደ አማራ አካባቢውን ይቀይራል። ከዛም ባልፎ በሀገር ጉዳይ ላይ ደግሞ ከሌሎች ህዝቦች ጋር በኩልነት ላይ ዲሞክራሲያዊ ግንኙነት እንዲዳብር መስራት ይኖርበታል እና በኢትዮጵያ ውስጥ ዲሞክራሲ እንዲያብብ ሰላም እንዲሰፍን ጠንካራ በህዝቦች መካከል ጠንካራ አንድነት እንዲ የአማራ ህዝብ የማይተካ ሚና አለው። ይህን የማይተካ ሚናውን መወጣት አለበት የሚል እምነት ላይ አለ። እንግዲህ የአማራ ህዝብ ባለፉት ስርዓቶች ልክ ነው በስሙ ሲነገርበት የኖረ ህዝብ በጽኑ የምናምነው ባለፉት ስርዓቶች የአማራ ህዝብ ተጠቃሚ አልነበርም። ይልቁንም በስሙ እየተነገደ በሌሎቹ ህዝቦች ዘንድ የሌለውን እንዳለው የሌሎችን ሀብት ግዢዎቹ ሲጠቀሙበት የነበረው የአማራ ህዝብ እንደተጠቀመበት ተደርጎ እንዲታይ አማራ የአማራ ህዝብ ጨቋኝ ሳይሆን እንደ ጨቋኝ እንዲታይ የአማራ ህዝብ ከሌሎች ህዝቦች ጋር በኩል መኖር ዋና መገለጫ ሆኖ እያለ በተዛባ መንገድ ሌሎችን ህዝቦች ሲቃርጉ እንደሚመለከል ተደርጎ ሲሰበቅ የነበረበት ሁኔታ አለ። ይሄ ጎጂ ነው ብለን እናምናለን። ይሄ ትክክል አይደለም ብለን እናምናለን። የአማራን ህዝብ የሚገልጸው ጥሮ ግሮ በራሱ ጥረት ህይወቱን ለማሻሻል የሚሰራ አንድ የኢትዮጵያ ህዝቦች አካል የሆነ ህዝብ ነው እንጂ በተለየ መንገድ ልዩ ቦታ ኑሮት ሌሎች ህዝቦች የሚጨቁን ወይም ከሌሎች ህዝቦች በተለየ ሁኔታ ተጠቃሚ የነበረ ህዝብ አይደለም። አሁን ነው ተጠቃሚ መሆን የቻለው ብለን እናምናለን እና ይሄ ነው። ከዚህ ጋር ተያይዞ አማራነትን ሳይሆን ኢትዮጵያዊነት በቂው ነው የሚል አንድ ይህንን አቅጣጫ ይዘው የሚሄዱ እንግዲህ ወገኖች አሉ። የዞሮ ዞሮ አስተሳሰብ ስለሆነ አስተሳሰቡ መያዛቸው መብታቸው ነው። ነገር ግን በአሁን ኢትዮጵያ ብዙ ብሔር ብሔረሰብ አገር መሆኗን ማንም ሊክድ አይችልም። እነዚህ ብሔር ብሔረሰቦች ደግሞ አንዱ አማራ ነው። ስለዚህ አማራነትን ዝም ብለን በኢትዮጵያዊነት ካባ ብቻ ልንሸፍነው አንችልም። ራስ አማራነት ራሱ የግድ አስፈላጊ የሆነ ነገር ነው። ምክንያቱም ያለ ሪያሊቲ ነው። ይህንን እውነታ ለምን ወደ ጎን እንተዋለን? አማራነትን ይዞ ኢትዮጵያዊ መሆን ይቻላል። አማራነትን የአማራ ብሔርተኝነትን ዲሞክራሲያዊ የሆነ ብሔርተኝነትን ማጠናከር ማለት ኢትዮጵያዊነት እንዲሸረሸር ያደርጋል ብለን አናምንም። ስለዚህ ብሔራ አማራ ራሱን እንደ ብሔር መቁጠር ነን ማጠናከር እና የራሱን አካባቢ በራሱ እንደ አንድ ብሔር ህልውና እንዳለው እኛ እንግዲህ ህልውናውን ልንፈጥርለት አንችልም። ኦልሬዲ ያለ ህዝብ ነው። ይህ ህዝብ ተደራጅቶ በራሱ መንገድ ሀገሩን አካባቢውን ለመለወጥ ለመጥቀም እሱም ራሱ ከጥረቱ ለመጠቀም መስራት መቻል አለበት ያለ እንትን ስለሆነ ይህን ሆኖ ግን ጠንካራ ኢትዮጵያዊ የሆነ አስተሳሰብ ያለው ህዝብ ነው። ይህ ደግሞ ይበልጥ እየተጠናከረ መሄድ አለበት ብለን እናምናለን። በአንጻሩ እንግዲህ ኢትዮጵያዊነት እየሸፈነው ራሱን ሳያደራጅ ይኖረዋል እንደዚህ የሚሉ ወገኖች አሉ። ያም የተሳሳተ መንገድ ነው። አማራ ከጠንካራ ኢትዮጵያዊነት ውጭ አማራ በአማራነት ብቻ የትም ሊደርስ አይችልም። ስለዚህ ቅድም ባልኩት መንገድ አማራነትን ይዞ ኢትዮጵያዊ መሆን ይቻላል። አማራነትን ይዞ ጠንካራ ኢትዮጵያዊ መሆን ይቻላል። ዲሞክራሲያዊ የሆነች አገር እንድትገነባ በእኩልነት ላይ
የተመሰረተ አንድነት ያለባት የሰፈነባት ፍትህና እኩልነት የሰፈነባት ሀገር ለመገንባት በሚካሄደው ትግል ውስጥ የአማራ ህዝብ የራሱን ድርሻ ሊወጣ ይችላል እና እንደ አማራ ይህንን አስተዋጽኦ ሊያበረክት ይችላል። እንደ አማራ ተደራጅቶ ማለት ነው እና በዚህ መንገድ መታየት አለበት የሚል እምነት ነው ያለኝ። ምናልባት እንግዲህ ጥያቄዎችን የመለስኳቸው ይመስለኛል። በትክክል ተመልሰዋል። ሳትስፋክሽኑን ሰው ሎቢው ላይ እየገለጸ ነው። ክቡር አቶ ገዱ በእውነት አጠገቡ ኮምፒውተር ኖሮ ቢያዩት ምን ያህል ደስታ ላይ ነበር። በመላው ያሉ ኢትዮጵያውያን ናቸው የተሰባሰቡት። ቤቱ ሙሉ ነው። አሁን እስካሁን ድረስ ከአሜሪካ ቺካጎ፣ ከእስራኤል ሀገር፣ ከእንግሊዝ ሀገር፣ ከስዊዘርላንድ እና ከሌሎችም ምላሽ ሰጥተዋል። አሁን በቀጣይ ደግሞ ከካናዳ፣ ከጀርመን እና ከኖርዌይ ጠያቂዎች አሉኝ። እጅግ በጣም ልቤን ነው የነኩት ክቡር አቶ ገዱ። አብዛኛውም ሰው በተለይ ይህን 25 ዓመት ሙሉ አማራው ጨቋኝ፣ አማራው ዘራፊ ገፋፊ እንደሆነ እየተደረገ ሲነገር፣ እኔ በበኩሌ የወሎ ልጅ ነኝ። ወሎ ወረህመኖ ተንታ ነው ያደግኩት እና የወሎ ህዝብ በረሃብ እንደ ቅጠል የረገፈበትን ዘመን እንደ ዛሬ ነው የማስታውሰው እና ያንን አማራ እንደ ጨቋኝ እንደ ገፋፊ አድርገው ሊያነሱት ሲሞክሩ በእውነት ያማል። ይሄን የምትረዱ መሪዎች ማፍራታቸውን መገኘታችሁ ደግሞ ትልቅ ጸጋ ነው ብዬ አመሰግናለሁ። ቀጣይ ደሴ ደሴ አንዳንድ ጻፊልኝ። ደሴ ደሴ ኦኬ፣ መቤት ማይኩን ውሰጁ። ዮሐንስና ዳፋ ይሰማል? እሰማለሁ። በቃ ከተሰማ ቀና አስጥልኝ። አቶ ገዱ እንኳን ወደዚህ በሰላም ወደዚህ ሩም ሊያወያዩን መጡ። ለእርስዎ ትልቅ አክብሮት ነው ያለኝ። ትልቅ አክብሮት። እግዚአብሔር አምላክ እድሜና ጤና ይስጥዎት፣ መልካም የስራ ዘመን የሚሆንለዎት። ወደ ጥያቄ ስገባ እኔ የደሴ ልጅ ነኝ። የደሴ ልጅ በመሆኔ ደሴ ብዙ የትምህርት ተቋሞችም ብዙ በመንግስት በኩል ያልተከፈቱ፣ እንደዚሁም ደግሞ መንገዶቿ እየፈራረሱ ብዙም ቆሻሻ ጣራዎቿ፣ ብዙዎቹም ቤቶች ብዙ እየተዳከሙ የመጡባት ሀገር ሆናለች እና ምንድን ነው በተለይ ዋና ከተማ ወደ ባህር ዳር ከሄደ በኋላ በደሴ በኩል ያለው ነገር ትንሽ ቀዝቀዝ ብሏል እና ይሄ ብዙም የትምህርት ተቋሞች የሉም። ትምህርታቸውን ጨርሰው አንድ መምህራን ማሰልጠኛ አለ እኔ በአደግኩበት ጊዜ፣ ከዛ ውጭ ብዙም የለም እና ይህንን እንዴት ያዩታል? ሀገሪቱስ እንዴት ታድጋለች ብለው እንደው ያስባሉ? በእርግጥ በተራራ የተከበበች ናት። ምክንያት ይሰጡናል ብዙ ጊዜ ብዙ ማደግ አትችልም፣ በተራራ የተከበበች ናት ይባላል። ግን ያችኑም እዛው ውስጥ ያለውን ደሴን ከተማን እንዴት ልነው? ብዙስ ባጀቱ እንዴት ነው የሚካሄደው ለማለት ነው። ሁለተኛ በግድብም ሆነ በመንገዱ ስራ ላይ የቻይና ሰራተኞች አሉ። ለቻይና መንገድ ሰራተኞች፣ የቻይና ግድብ ሰራተኞች አሉ። ብዙ የሀገራችን ከአማራም ከየትም ሀገር ለጉልበት ስራ የሚሄዱ አሉ። ደሞዛቸውን ሳይከፍሏቸው ያባርሯቸዋል። ህገ ወጥ ድብደባ የሚያካሂዱባቸዋል። ወደ መንግስት ሲሄዱ ምንም አይነት መፍትሄ የላቸውም። ደሞዝ በለነሱ የቆመ የመንግስት አካል የለም ይላሉ። ብዙ ይሄንን ሰማለን። ሲደበደቡ ምን ሲሉም ይታያል። አንዳንድ ጊዜ መቼም ይሄ የፈረደበት ፌስቡክ አለ፣ እሱ ላይ እናያለን እና ብዙ ጊዜ ልባን ይደማል። ይሄ እንዴት ነው? ለሀገራቸው ዜጋ የሚቆምላቸው መንግስት የለም ወይ? በትክክልስ ደሞዛቸው እንዲከፈላቸው ከስራስ እንዴት እንደተባረሩ የሚጠይቅላቸውስ የለም ወይ የሚል ነው። ሁለተኛ፣ ሶስተኛ በዛ በጎንደር በኩል ግጭት ተነስቷል። የማንነት ጥያቄ ወልቃይት እና የትግራይ ህዝብ ትንሽ ተጋጭቷል። የትግራይ ህዝቦች ወደ ክልላቸው ሄደዋል ተብሏል። ስለዚህ በዛን ጊዜ የኛ የመንግስት አካል ተመራርጠው በአማራው ክልል ህዝብ ሄደው ይቅርታ ጠይቀዋል የትግራይን ህዝብ ይባላል። እሱ አልከፋኝም ይቅርታ መጠየቁ። በጉርዳ ፈርዳ በጅጅጋ ብዙ አማራዎች ተፈናቅለዋል። ለዛ ለምንድን ነው ይቅርታ ያልተጠየቀላቸው? በጉርዳ ፈርዳም በጅጅጋም በኩል ሁለተኛ ምንም አይነት የክልልም ድጎም አልተደረገላቸውም። እንደምንሰማው የሶማሌ ክልል ድጎም አድርጓል ለትግራይ ክልል። ይሄ ለምንድን ነው ክፍፍል ያደረገው? ወይስ የአማራው ያንሳል የትግራዊ ይበልጣል? የጎንደሩ ያንሳል የወሎው ይበልጣል? እዚህ ጋር ምንድን ነው የዚህ ልዩነቱ አልገባኝም ለማለት ነው። አመሰግናለሁ። ማይክ ነጻ አረጋለሁ። በጣም አመሰግናለሁ። እንግዲህ ከደሴ
አንጻር እረት ያነሳሽው ከሁሉ በፊት ስላክብሮታችሁ በጣም አመሰግናለሁ። የደሴ በተመለከተ እንግዲህ የትምህርት ተቋም የለም ያልሽውቴ እኔ እንኳን ማውቃቸው አንደኛው ወሎ ዩኒቨርሲቲ ያለው ደሴ ውስጥ ነው። ማለት ትልቅ ዩኒቨርሲቲ ነው። ሁለት እንትኖች ናቸው፣ ካምፓሶች ናቸው ያሉት። አንደኛው ደሴ በዳውዶ በኩል ነው ያለው፣ ሁለተኛው ኮምቦልቻ ላይ የኢንጂነሪንግ በተለይ የቴክኖሎጂ ፋካልቲ እዛ ነው ያለው። በአስር ሺዎች የሚቆጠሩ ተማሪዎችን የሚያስተናግድ ዩኒቨርሲቲ ነው። ሁለተኛ የክልሉ የትምህርት ኮሌጅ አለ። ቀደም ሲል መምህራን ኮሌጅ የሚባለው እንግዲህ ከእርሽ መርባት የጀመረ ጊዜ ነው ሊሆን ይችላል። እሱ ተጨማሪ ማስፋፊያ ተደርጎለት እሱ አለ። ወይዘሮ ስሂን ትምህርት ቤት ወደ ኮሌጅ አድጓል። የጤና ኮሌጅ አለ። ከዚህ እንግዲህ የመንግስት ነው። ከዛ ሌላ ደግሞ የግሎቹ አሉ። ነገር ግን ካነሳሽው አኳያ ደሴ መሆን በሚገባው ደረጃ ነው እድገቱ ብሎ መውሰድ አይቻልም። ብዙ መስራት ያለብን እንደሆነ እንገነዘባለን። እንግዲህ ዞሮ ዞሮ መንግስት ብቻውን ሁሉ ነገር ሊሰራው አይችልም። የግሉ ሴክተር ነው በየትኛውም ቦታ ቢሆን ከፍተኛ አስተዋጽኦ የሚያበረክተው። ከሁሉም በላይ ደሴ የንግድ እንቅስቃሴው ከሌሎች ከተሞች ምናልባትም በሀገሪቱ ውስጥ ዋና የንግድ መናኸሪያ ከሚባሉት ውስጥ አንዱ ነው እና ይህንን አጋጣሚ ተጠቅሞ በተለይ ደግሞ አሁን ጥሩ አጋጣሚ እየመጣ ያለው ኮምቦልቻ የኢንዱስትሪ ማዕከል ሆኖ አሁን ተጨማሪ ስራዎች እየተሰሩ ነው። ደሴ ደግሞ የአየሩ ሁኔታው ለሰርቪስ ለመኖሪያ እና ያለን እንቅስቃሴ የተመቸ ነው እና አሁን እየተመለከትናቸው ያለ ነው ኮምቦልቻ እና ደሴን እንደ አንድ ተያያዥ የሆኑ ተደጋግፎ የሚያድጉ ከተሞች አድርገን ነው። ከዚህ አንጻር ጥሩ አቅጣጫ ተሰራ ያለ ነገር አለ። ግን ደሴ በጠቅላላ መቀየር ያለባቸው ብዙ ነገሮች አሉት። አንቺ ያነሳሽው ከመሬት አቀማመጡ ጋር ተያይዞ የራሱ ተጽዕኖ ያለው ቢሆንም ብዙ ፈርሶ መሰራት ያለበት ከተማ ነው። ይህ የሚጠይቀው የገንዘብ አቅም ይኖራል። የህብረተሰቡ አኗኗር ሁኔታ ከዚህ ጋር አብሮ የተሻሻለ መኖር መሆን ይኖርበታል። ብዙ መቀየር ያለባቸው ነገሮች እንዳሉ እናምናለን። ነገር ግን ከመንገድም ከሌሎች የመሰረተ ልማት ጋር የተያያዙ እየተሰሩ አሉ። ከተማው ደግሞ እየተለጠጠ ነው። እንግዲህ አሁን ወደ ድሮ ባዶ የነበረው አካባቢ ከሞላ ጎደል በተለይ ወደ በዳውዶና በሀይቅ መስመር በኩል ባለው መካከል ያለው ተራራው ሁሉም መኖሪያ ቤት፣ ውሃ፣ መንገድ፣ ህብረተሰቡ ወደዛ እየሄደ ስለሆነ ከዛ ጋር ተያይዞ የሚጠይቀው ፋይናንሱም በዛ ልክ እያደገ እየመጣ ነው እና በዚህ ረገድ ብዙ ነገሮች መስራት እንዳለብን እንገነዘባለን። እና ያነሳሽው ከዚህ አኳያ እነዚህ አሮየ የደውሻሳ ብዙ ነገር ፈርሶ መሰራት ያለበት መሆኑን እኔም አምናለሁ። በከፊል እየተሰራ ነው፣ ግን በቂ አይደለም። በቂ አይደለም፣ ብዙ ነገር መስራት አለብን ብዬ አምናለሁ። ሌላ ከቻይናዎቹ ጋር በተያያዘ እንግዲህ ቻይና እኔ የማውቀው ከደሴ ውበጤና በሚሰራ መንገድ እዛ አካባቢ አንድ ፕሮጀክት አለ። ምናልባት እንግዲህ የቻይናዎቹ የስራ ባህል አለ፣ ከኛ ጋር ያለመጣጣም ሁኔታዎች አሉ። አንዳንድ ጊዜ እንደዚ አይነት ግጭት የሚፈጠርበት ሁኔታ አለ። በእውነቱ ለመናገር ይሄ ደሞዛቸውን አሰርተው ሳይከፍሉ የሚቀሩ ካሉ በምንም መንገድ ተቀባይነት የሌለው ነው። እስካሁን አልሰማውም። እንደው ነገ ጀምሬ አጣራዋለሁ። እንደዚህ አይነት ሁኔታ ካለ የኖር ኖር ነው፣ የሀገሪቱ ህግም አይፈቅድም። አንድ ሁለተኛ የሚደባደቡም ካለ ለራሳቸው ደህንነትም እንግዲህ ቻይናዎቹ በእነሱ ሀገር ባህል አለቃ ሁሉንም ማድረግ ይችላል። ነገር ግን የእኛ ባህል ደግሞ በጣም አስቸጋሪ ነው። ቀደም ሲል ቻይናዎች ይህንን ሳያውቁ ሰውም ይማቱ ነበር፣ ይደባደቡ ነበር።
مجازين يعبرت فردقمو من لا شورا وسلم ميسات ايبن عندان دقيدة شاينا وچنم ميقل لبتوني تام معنى بندي هيا توني تام مدعاكو ساوم الدفاري لبتن ممتاتي لبتن يهن يو باهل كان نفسه باهل اقوية يتلي يتلوهنا عندزم بلو عالقا عندزاين فاسبه حاسبه نبراتشو اهون يستاقل ليمتان جسی لایه مهونو نهالو کم دن دلیل چکای وشتن دیهای نتیج گذاشتن ابر آونا اون یه اکلا نمباهل یا وکو نسلی اکبرالو دل آم نسلی اکبرالچال دن اکلا ور لایه تا مسافت گلیم نتیم دیمور یه گد میل هنیت آن دوونا یه تگنا جمعتی مات تو بتوانیت آن نم منالوات تزیگار تایزو یه می نسا یه می تایش گراهونم کنده اندیکت تشریح کرد لحی گنا سمه به بتوان رجع کسر آبهر جاتای و آن مدوات به مسراتی اند سوگوتن مسراتی اند بطنیان سای سرا یلوچ مالو به مسرای دستمی گاتم چی بروچ نزد یا گات مالو یه تیم آم پروژت کلاید میاد گاتم بطنی دارن یه مسئله کلی اند بدنو که داره طرف گن سعی می‌داره فقط سوما ایکل منو فقط سوما تا باین نکیلو ولی نامال کوی اثر رو تنم کاشتر رو حالا آن نکافی مالاتم دفتریم تا باین نکیلو نگرمو نزی برگی پایین نت یا گری تو گمی کلا کلا اند جنارگمو نیام میلند دو بالو ساسون دننال فو میچل آگلم دیهای نفون کنیم که اوکی بتاعم مسجنالو كبراتو قدو ركاتو أنا مقلت صلت عهون كتقاميو تشد اللي سقنو ديسيبلين دكونو تقاميو كذا في يوهانس النا ACDC هيراب النا دافا سوستا شو عندلاي وده thank you أنا مسجنالو بتاعم نا مسجنالنا تو قدو اندارگاچو فکارو تونو اینجا وگانو چون دمان نگاگر زی یه پال توکلایس لاتگانیو هنی بزومت ایک نبر کوچ یه نبر بین یاسب کوچو نگاروش نبرو نگارگم بزوچو کنی بفیت کنبرو وند موچن نه تو چه تات ایکواد نه نگارن منزازات هال فلگم هنی باچرو وده تو سنا نگر هیدارلو. ارگت آکبرو تارلو. کلاچنم مکبابر نه. ایتالیا وی هونه چوآن نتیالب بات تکبار به کلاچن سیگنا سیم سیگ هونو. کلاچن ایتالیان من ناس مسکنات کاله بلد زا لایک یه نی نی کار متفاوت کرلاین در سالن. anyways بزو یارو تنها گرن نی بالس مامم اندیچو پیروی نته. اندی تنش یا که ارلین ببزو نگاروش لایک با گرم با یا گرم ملکام نت با تملکته خوبلاتشون من رسوم منی من داینات فکر نمی‌کنم. لاغر آشن ملکام نو. یه آلاء قباب بالو. یه من قباب با چونگر آشنی مایم لیلوچو. ایتالیایی وگان آشی. اندالوت کاند میلیون کمیلیون آش بالاینو یاروت. آبالو چالونالو. یا ما راون تقلب مدقف. یا ما راون لکن دلیلو بهرس بمد در عجز ماله نو. یانن منی حال اولو چندالو بیگل سولن نه بنام نت آسرا و نه یانه ماجوریشون یزد چوال ویس یه توسن اکسسی آلون نه از چوتن بلن مگم متن شلالن لیلاوت یه که دمو که هوات گل آچوه ایمن بزوی تو پیوی دنتنی آلوت یه که آلو زالای نو وندمی گردو اندارگاچو یانو تو یه که آشن پرپیتوش نشونو، لایک تن یه نسون، علاقه متعجب، اینگونه بیچه پیل نتینو، مبتیست اینی نال تایک لوریتیه. یانو میبارو، یا من اینه تو نتالو، یه راست هچو تدم ماش این نتال لاتشوهای. منی حال نو،
ከነሱ ጋር ተከራክራችሁ ይሄ ይሄ አይደለም ይሄ ይሄ ነው ብላችሁ የምታሳምኑበትና የምትረኩበት ደረጃ ለእናንተ ስዘቁጭ ብሎ ለመከራከር ማለቴ ነው ዲሞክራሲውን አምነው ያ ነው ትልቁ የኢትዮጵያ ህዝብ ጥያቄ ለምሳሌ የትግራይ ገበሬዎች ትጥቃቸውን ታጥቀው ነው ምርት ሲሰበስቡ የሌላው ግን ያማራውና የሌላው መሳሪያውን እንዲያስረክብ ተገዷል ያ ላይ ምን አይነት አቋም አላችሁ እናንተ እውነታው ምን ይሃል ነው እርግጥ እንደዚህ ይደረጋል ወይስ የውሸት ነው ይሄንን ቢያስረዱን እና ብዙ ጥያቄ አላበዛውበትም ብዙ በጠየቅኩኝ በወደድኩኝ ግን ለሌሎች ወንድሞችና እህቶችም ጊዜ ለመስጠት ማይኩን ለቀቀለው አመሰግናለሁ ኦኬ ተራይ ነው እሰማለኝ እሰማለሁ እንዴ እሰማ ኦኬ ታንክ ዩ ሎሬት እንግዳውም ስለ ኢትዮጵያ ስለ ሀገራችን ሊያብራሩልን ፈቃደኛ ሆነ ስለመጡ በጣም እናመሰግናለን የኔ ጥያቄ ሁለት ብቻ ነው በጣም አጭር ጥያቄ ነው ማቀርበው ጁላይ 31 በጎንደር በተደረገው ሰላማዊ ሰልፍ ጋር የተገናኘ ጥያቄ ነው የምጠይቀው በዛ በጎንደሩ ሰላማዊ ሰልፍ ላይ ሁለት ጥያቄዎች ተጠይቀው ነበር አንደኛው ወልቃይት ያማራ ነው የሚል ጥያቄ ነው ሁለተኛው ደግሞ የህወሓት የበላይነት ይቅር የሚል ነበር እና የመጀመሪያው በርሶ ግምት ወልቃይት የማን ነው የሚል ጥያቄ ነው ወልቃይት ጸገዴ ጸለምት በፊት የትግራይ ክልል አስተዳዳሪዎች ጭምር የጎንደር ነው የቤግ ምድር አስተዳደር ነው ሲሉ እንሰማለን በርሶ አስተያየት ወልቃይት የማን ነው ሁለተኛው ደግሞ ህብረተሰቡ ምን ያክል ቢማረር ነው የህወሓት የበላይነት ይቅር ብሎ ሰላማዊ ሰልፍ ለመውጣት ደረጃ ላይ የደረሰው የሚል ነው በጣም አመሰግናለሁ ማይክ ነጻ አደርጋለሁ አመሰግናለሁ እንግዲህ ብአዴን የአማራ ክልልን በተለይ የአማራ ህዝብን ለመምራት በራሱ አላማ ይዞ የተፈጠረ ድርጅት ነው የድርጅቱ እንግዲህ ተደጋጋሚ ጊዜ የተገለጸ የራሱ ታሪካዊ አመጣጥ አለው በዛ መሰረት ራሱን የቻለ ሆኖ የተመሰረተ የተቋቋመ ድርጅት ነው አላማ ኑሮት ማለት ነው ይህ ድርጅት አላማ ኑሮት ራሱን ችሎ የተቋቋመ ድርጅት ነው ማለት ከሌሎች የኢትዮጵያ ድርጅቶች ጋር ተባብሮ መስራት የለበትም ማለት አይደለም ከዚያ አኳያ ከህወሓት ጋር እና ከሌሎች ድርጅቶች ጋር ተባብሮ መስራት የለበትም ማለት አይደለም ከሌሎች ድርጅቶች ጋር ተባብሮ እየሰራ ነው ያለው በመጀመሪያ ደረጃ ክልሉን እያስተዳደረ ያለ ድርጅት ነው ክልሉን ማስተዳደር ብቻ ሳይሆን በሀገር ደረጃ ደግሞ በጋራ ጉዳዮች አብሮ ከሌሎች ድርጅቶች ጋር ሆኖ ሀገራዊ ጉዳዮችንም እየወሰነ እየመራ ያለ ድርጅት ነው በኢህአዴግ አማካይነት ከዚህ አኳያ እንግዲህ እኛ የምናምነው በእኩልነት ላይ የተመሰረተ ነው አንዱ አንዱን ሊበልጥበት ወይም ደግሞ አንዱ አንዱን ሊጫንበት የሚችል ሁኔታ የኢትዮጵያ ፖለቲካ ይሄንን አይፈቅድም የሚመኝ ቢኖር እንኳ በኢትዮጵያ ውስጥ አንዱ የበላይ ሌላው የበታች ለመሆን የሚያስችል ተጨባጭ ሁኔታ የለም የፖለቲካ ፓርቲዎቹ ይሄንን ቢያደርጉ እንኳ ህብረተሰቡ አይቀበልም ስለዚህ ኢትዮጵያ ውስጥ ያለው ብቸኛ መንገድ አንድ መንገድ ነው ይህም በእኩልነት ላይ ተመስርቶ በፍትሐዊነት ላይ ተመስርቶ አብሮ በአንድነት መጓዝ ነው ከዚህ ውጭ አንዱ አዛዥ ሌላው ታዛዥ ሆኖ የሚሄድበት ሁኔታ አገሪቱን ለቀው ሲዳርጋል እንደዛ ላደርግ ብሎ ቢመኝ የሚቻል አይሆንም ማለት ነውና
የኢትዮጵያ ህገ መንግስትም ከዚህ አቋያ ይሄንን አይነቱን ችግር ፈጥቷል ማለት ይቻላል። እንደዛ እንዳይሆን አንዱ የበላይ አንዱ የበታች እንዳይሆን አድርጎ ነው የተቀረጸው። ይሄንን እንግዲህ ግለሰቦች አይመኙም ማለት አይደለም፣ የሚመኙ ሊኖሩ ይችላሉ። ነገር ግን ይሄን አስፓየር አድርገው ይቀራሉ እንጂ በተግባር ሊሆን የሚችል ነገር አይደለም። እና ከዚህ ከበላይነትና ከበታችን ነገር የተያዘው ነገር በዚህ መልኩ ነው የምመለሰው። በእኩልነት ላይ ብቻ ከተሰራ ነው ውጤታማ ሊሆን የሚቻለው። እና ይህንን እንዲገነዘቡልኝ ነው። ከዚህ ከወልቃይት ጋር ተያይዞ የተነሳውን በተመለከተ በፊት ትክክል ነው ወልቃይት በክፍለ ሀገር በነበረበት ጊዜ የጎንደር ክፍለ ሀገር አካል ነው የነበረው። በ1983 ዓመተ ምህረት ኢህአዴግ ሀገሪቱን ከተቆጣጠረ በኋላ ከዚህ ከአወቃቀር ጋር የተያያዘ ለውጥ መጥቷል። በሽግግር ወቅት ጀምሮ ማለት ነው። በሽግግር ወቅት ምንድን ነው የመጣው? የሽግግሩ ቻርተር የሚባለው ኋላም በህገ መንግስቱ የዛው የቻርተሩ ሀሳቦች ናቸው ተግባራዊ እየተደረጉት። በቋንቋን መሰረት ያደረገ ፌደራላዊ አደረጃጀት ነው አገሪቱ የምትከተለው። በዛ መሰረት በዛ ወቅት በተካሄደ አወቃቀር የዛሬ 25 ዓመት አካባቢ ወይም 24 ዓመት አካባቢ ክልሎች ካለው ትግራይ ክልል አካባቢ እየተዳደረ ያለው ወልቃይት የሚባለው በትግራይ ክልል ውስጥ ነው ያለው። የቀደም ሲል የነበረው እንደዛ ነው፣ የጎንደር አካል ነው፣ ምንም ጥርጥር የለው። ነገር ግን አሁን ይህኛው ህገ መንግስቱን መሰረት አድርጎ በሀገሪቱ የተዋቀረው አወቃቀር የፌዴራል ስርዓቱ ሲዋቀር በትግራይ ክልል ውስጥ ያለ አካባቢ ነው። ይህ አካባቢ ከማንነት ጋር የተያያዘ ጥያቄ የዙ አካባቢ ሰዎች ያነሱበት ሁኔታ አለ። ይሄ ጥያቄው እንዴት ነው በሀገሪቱ ህገ መንግስት መሰረት እንዲህ አይነት ጥያቄ በሚነሳበት ጊዜ መጀመሪያ መቅረብ ያለበት ለሚያስተዳድረው ክልል ነው። ያ የሚያስተዳድረው ክልል ጥያቄው አለ የለም፣ ጥያቄው የብዙ ነው የጥቂት ነው ብሎ አይቶ የመጨረሻ እልባት ይሰጣል። ይህን በሁለት አመት ውስጥ እልባት ካልሰጠ ደግሞ ለፌዴራል የፌዴሬሽን ምክር ቤት ይቀርባል። ነው ይሄ ህጉ ነው፣ ስርዓቱ ነው። ይሄኛው ጥያቄም አሁን በክረምቱ በተነሳው ችግር ላይ ተመስርቶ የኢህአዴግ ምክር ቤት በጉዳዩ ላይ በዝርዝር ተወያይቶ ይሄ ጉዳይ መፈታት ያለበት በትግራይ ክልል ነው። ይሄ ጥያቄ ያላቸው ወገኖች ጥያቄያቸውን ለትግራይ ክልል ማቅረብ አለባቸው ተብሎ ነው የተወሰነው ማለት ነው። የአማራ ክልል ከዚህ አኳያ የሌላ ክልል ውስጥ ያለን ሁኔታ አምጥቶ እኔ አማራ ነን ስላሉ የሚገባበት እንትን ህጉ ስርዓቱ አይፈቅድም ማለት ነው። እና በዚህ መሰረት ህግና ስርዓቱን የሀገሪቱን ህገ መንግስት መሰረት ተደርጎ መከናወን አለበት፣ መፈጸም አለበት። ከህገ መንግስቱ ውጭ መሄድ ለጥፋት ይዳርጋል። እና በዚህ መንገድ ችግሩ መፈታት ያለበት ህገ መንግስቱ መሰረት አድርጎ ነው በሚል ነው ምላሽ የተሰጠው። ከጠገዴ ጋር በተያያዘ የድንበር ጭቅጭቅ አለ። ሁለት ጠገዴዎች ናቸው። እንደ ድሮ አንድ ወረዳ ነበር ጠገዴ የሚባል አማርኛና ትግርኛ ተናጋሪ ተብሎ እንዲሁ ክልሎች ሲካለሉ ለሁለት ተከፍሏል። በዛ በአከፋፈሉ ላይ የተወሰነ አካባቢ ልዩነት አለ። ይህንን ሁለታችን ክልሎች በጋራ ተመካክረን መፍታት እንዳለብን አንዱ የጭቅጭቅ ምክንያት ይሄ ስለነበረ መፈታት አለበት ተብሎ በሀገር አቀፍ ደረጃ አሁንም በኢህአዴግ ደረጃ አቅጣጫ ተቀምጦ ውሳኔ ተወስኖ እኛም ደግሞ ይህንን መፍታት አለብን ብለን አምነን አሁን ለመፍታት በተለይም ደግሞ በሁለቱ ህዝቦች በጣም ጥብቅ የሆነ ግንኙነት ነው ያለው በዛ በጎረቤት ያሉት ህዝቦች የእነዚህን ህዝቦች ዘላቂ ጥቅምና ዘላቂ የጋራ አብሮነትን በማይጎዳ ሁኔታ
ህዝብን መሰረት ባደረገ መንገድ እንፈታዋለን ብለን እዛ መንገድ እየተንቀሳቀስን ነው ያለነው። ይፈታል ብለንም ተስፋ እናደርጋለን። ሌላ ጥያቄ አለ? ይሄው ነው ክብራቱ ገዱ። እኔ ማውቄ ነው ነጻ አድርጌ በዚህ በዲያስፖራው ላይ ጽንፍ በለቀቀ መልኩ በተለያዩ ተቋሚ ነን በሚሉ መሪዎች ሳይቀር ይራገብና ይናፈስ የነበረ ነገር ላለማፈን ብዬ ነው። በተደጋጋሚ አንድ አይነት ነገር ነው የሚነሳው፣ ግን እጅግ የሚያረካ መልስ ነው ያገኘነው። አዎ ወልቃይት ጠገዴ ኢትዮጵያ በ14 ክፍለ ሀገር ትተዳደር በነበረ ሰዓት በሰሜን በጌምድር ወይም ጎንደር በሚባለው ክልል እንደነበረ የታሪክ ዳራዎች አሉ፣ የተጻፉ ጽሁፎችም አሉ። የሆነ ሆኖ አሁን ኢህአዴግ ኢትዮጵያን ከተቆጣጠረ በኋላ በአዲስ የቋንቋ መሰረት ያደረገ ፌዴራሊዝም ያደረጃጀ ስርዓት ወልቃይት ጠገዴ ብቻ አይደለም፣ በዛ መልክ በርካታ ቦታዎች ከወሎም የአፋርም ሌሎችም የተሸጋሸጉ አሉ። ይሄን አምኖ ለመቀበል ግን ብዙዎቹ ፈቃደኛ አይደሉም። ስለዚህ መጽሐፍ ቅዱስ ተይዞ መማል ያለበት አይመስለኝም። በሌላ መልኩም ደግሞ እንደዚሁ ሁልጊዜ የሚነሳ አሽሙር አለ። የቲፒኤልኤፍ ተላላኪ፣ የቲፒኤልኤፍ አስፈጻሚ፣ ቲፒኤልኤፍ የበላይ እንጂ እናንተ መብት የላችሁም ይላሉ። መጀመሪያ እንዲህ አይነት ጥያቄ የሚያነሱት ሰዎች የራሳቸው ስብዕና የሌላቸው አድርጌ አስባለሁ። ራሱን የናቀ ራሱን ያዋረደ እሱ ሌላውም እንደሱ እንደሚመስለው እንጂ እኛ መተን በቅርብ ያየነውም ያረጋገጥነውም በእኩልነትና በመከባበር ላይ የተመሰረተ ለአንድ ሀገር እድገትና ብልጽጋ አንድ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ማህበረሰብ ለመፍጠር ጥረት የሚያደርግ መንግስት እንዳለን ነው የምናውቀው። ፍርጥ አድርገው እውነቱን ስለነገሩልኝ በጣም ከልብ አመሰግናለሁ። አንድ ወንድሜ ደጋግሞ የሚጠይቀኝ ጥያቄ አለና የመጨረሻ እሱን አድርጌ እንለያያለን። ክቡራቱ ገዱ ካልሚን እና ኤሲዲ 24 እድል ሰጥቼ ነበር፣ ለምን እንደሆነ አላውቅም። ኦኬ ማይኩን ውሰደው። ካልሚን ቀጥል። ኦኬ በጣም እናመሰግናለን አቶ ገዱ። እንትኑን ለማሳጠር ወደ ጥያቄ ትንሽ ዳር ወደ ጥያቄ ልግባ ማለት ነው። ማለት ስለ አማራ የሚመለከተው ነገር ብዙ ጥያቄዎች ስለተጠየቁ ትንሽ ለየት ያለ ጥያቄ ነው የምጠይቀው፣ እንደ ትግራይ ተወላጅ ማለት ነው። እኔ በአማራ ያለውን ነገር ሁሉ እንደ በጎ የአማራና የትግራይ ሕዝብ እንደ ጎረቤት መጠን አብሮ የኖረ አብሮ መኖር የሚችል ህዝብ፣ ጥሩ መረዳዳት ያለው ህዝብ አድርጌ ነው የምወስደው በግሌ። ግን በዚህ በተወሰነ ጊዜ የመጡ ነገሮችን ሳያቸው እንትኖች ግን አንዳንድ ስፔሻሊ በዲያስፖራ ይሁን በአንዳንድ ነገሮች የትግራይ ህዝብን ለማጥላላትና የትግራይ ህዝብ ህወሓትን መጥፎ ሲሰራ ልክ የትግራይ ህዝብ እንደሰራው አድርጎ የሚቆጥሩ ብዙ የትግራይ ህዝብ ለማጥላላት የሚደረገው ብዙ እንትኖች አሉና እኛ የምናየው ነገር ስለሆነ በዚሁ ላይ አንድን ጥያቄ ለመጠየቅ የምፈልገው እርሶ ምንድን ነው፣ አንደኛ የኢትዮጵያ ኢኮኖሚ ሁሉ ትግራይን ለማሳደግ ነው፣ ቅድሚያ ትግራይን ነው የሚሰጠው፣ ቅድሚያ ትግሬዎችን ነው የሚሰጣቸው በስራም ይሁን አገራቸውም አልጋ በአልጋ ነው በጥሩ ሁኔታ የሚኖሩ ህዝብ ናቸው ይላሉ። ይህን ነገር በእርሶ ምን መልሶ አለት? በዚህ አመለካከት ምንድን ነው ማስረዳት የሚችሉት እንደ አንድ ትልቅ መሪ ማለት ነው? ሌላው ምንድን ነው ህወሓትን የኢትዮጵያ ኦኬ ይቅርታ ክሬዲት አልቋል። ካሊማን መልሼ ያስገባቸዋለሁ። የመጨረሻ ጥያቄ አድርጌ አሳጥረው፣ ፕሊስ አሳጥርልኝ። በቀጥታ ደውዬ አስገባቸዋለሁ፣ ጠብቀኝ። ያላችሁ እየተነጋገርን ያለ ነው ከክቡር አቶ ገዱ አንዳርጋቸው የአማራ ክልል ርዕሰ መስተዳድር ጋር ነው። ካሊማን አጭር አድርገው፣ ፕሊስ አጭር አድርገው፣ ሀሳብህን አግኝተውታል። የትግራይ ህዝብ እንደተጠቀመ ህወሓት በሰራው ነገር በሙሉ የትግራይ ህዝብ ይወነጀላል፣ እርስዎ እንዴት ያውታል የሚል ጥያቄ ጠይቀህ እንደነበር ነጥቡን ይዘናል። ማጨረሻ ማሳረጊያው ላይ ብቻ አተኩር። ኦኬ ምልክት አድርግልኝ የሚሰማ ከሆነ ሎሬት እርግጠኛ ለመሆኑ። ኦኬ ጥሩ። እሺ
ይዘኛል አንደኛ ጥያቄ እሱ ነው ሌላው ሌላ ጥያቄ ስፔሻሊ ለርሶ የሚመለከት ለአቶ ገዱ ማለት ነው ከዚህ በፊት የትግራይ ተወላጆች በመተማ ባንዳንድ አካባቢዎች የተለያየ ከዚህ ከፊት ትልቁ የራብሻውን ሌላውን ከመነሳቱ በፊት በደል ይደርስብናል በአማራ ክልል አስተዳደር የታሽኛው አስተዳደሮች እየተበደለን ነው እንዲያደረግን ነው ያሉ ብዙ ነገር ይጠይቁ ነበርና አስቀድሞ ያን ነገር ያልተፈታበት ምክንያት ምንድነው ድንኳናቸው በመኪና ሁላ የተጫነ ሲሄድ ምን ሲሄድ ፖሊስም ያየ ነበር ያንን ነገር ያለ ግን በነሱ ላይ እርምጃ ለምንድነው ያልወሰዱት ሚልት ብዙ ነገር ሰምተናልና ያን ነገር ቢመልሱልን ጥሩ ነው ሌላ 2.5 ሚሊዮን አማራ ወድሏል ያን ነገር ደግሞ ተገድሎ ነው እንዴ እንትን ብሎ ነው ቦያኔ ነው የተገደለው የተባለ ብዙ ነገር የኢትዮጵያን ህዝብ ከዋህት ጎን እንደሆነ ለነዚህ ገዳይ እንደሆነ አርጎ ብዙ የሚያጠብ ሰዎች አሉና እንደዚህ በየጊዜው የሚጠበው ያለ አንድ ምክንያት የታየውም በጎንደር የተባረሩ የትግራይ ተወላጆች በሌሎች ክልሎች እርግጠኛ ከዚህ በፊት የተባረሩ መባረር አልነበራቸውም ያማራም የማንም ኢትዮጵያው ሆነ ኢትዮጵያውስ ሆነ ድረስ እኛ በአገራቸው አይደለም በኢትዮጵያ አይደለም እዚህ በውጭ አገር እየኖርን እንኳን እንደዚህ ግጫቸው በሰራም በምንም እየኖርን ነውና ኢትዮጵያውን በማንኛውም ያለመኖር መብት የሚነፍግ መንግስት ወይም ህዝብ ካለ ያን ነገር መኮነን ይጠበቅበታል ግን በአማራ ክልል የተደረገው ግን ህዝብ ነው ይውጣለን ብሎ ህዝቡን የገፋው የትግራይ ህዝብ የገፋውና ከዚህ ሁሉንም ባይሆን ለተወሰኑ ሰዎች ያንን ለማድረግ የተገፉም በዚህ ያሉባልታ የትግራይ ህዝብ ከማንኛውም የኢትዮጵያ ህዝብ ተጠቃሚ እንደሆነ አርጎም ያስባልና ያንን ቢያስረዱልኝ ደስ ይለኛል በጣም አመሰግናለሁ ቴንክ ዩ ለውሬት የትግራይ ተወላጆች ከአማራ ክልል ተፈናቅሎ የሚለውን በተመለከተ እንግዲህ በእኛ ሀገር በተለያየ ወቅት በተለይም ደግሞ በአማራ ህብረተሰብ ዘንድ ከተለያዩ ክልሎች በተለያየ ወቅት በሺዎች የሚቆጠሩ የአማራ ህብረተሰብ አካል የሆኑ ህዝቦች የተፈናቀሉበት ሁኔታ ነበር። ይህ በማያጋጥምበት ጊዜ ያደረግነው ምንድን ነው? ክልሎቹን ከሚያስተዳድሩት መንግስታት ጋር በሚገባ በመወያየት ያ ችግር እንዲካለል ያደረግንበት ሁኔታ አለ። ለምሳሌ ማስታውሰው እኔ ወደዚህ አመራርነት ቦታ ከመጣሁ በኋላ ምዕራብ ኦሮሚያ አካባቢ ከሁለት ዓመት በፊት እንዲህ አይነት አጋጣሚ ገጥሞ ነበር። ሁለቱ የክልል መንግስታት ባደረጉት መግባባት እና የኦሮሚያ ክልላዊ መንግስት ከህዝቡ ጋር ውይይት አካሂዶ ሽማግሌዎች እና የአካባቢው አስተዳደር እስከ ባህር ዳር ደቡብ ጎንደር እስቴ አካባቢ ድረስ ሄደው እነዛን የተፈናቀሉትን ወገኖች እናንተ የኛ ወንድሞችና እህቶች ናችሁ፣ በወቅቱ ችግር ገጥሞን እንደዚህ ተፈናቀላችሁ፣ መሆን አልነበረበትም፣ በሉኑ ተመለሱ ብለው እንዲመለሱና ተመልሰው እንዲቋቋሙ ነው የተደረገው። በተመሳሳይ ደቡብ አካባቢ እንዲህ አይነት ገጥሞን ነበር። ቤንሻንጉል አካባቢ ገጥሞን ነበር። በተለይ የቅርብ ጊዜዎቹ ነው እንትንም ብለው እነዚህን ከክልላዊ መንግስታቱ ጋር በመነጋገር ለመፍታት ነው የተሞከረው። በተመሳሳይ ዘንድሮ በትግራይ ተወላጆች የሆኑ የክልላችን ነዋሪዎች እንዲህ አይነት ችግር ገጥሞናል። ይህ ችግር በሚገጥምበት ጊዜ እንግዲህ ህብረተሰቡ፣ የአካባቢ ህብረተሰብ እንደዛ አላረገው። በነገራችን ላይ በአማራ ክልል ውስጥ የትግራይ ተወላጅ የሆኑ የክልላችን ነዋሪዎች ብዙ ናቸው፣ በብዙ ቦታ አሉ። ችግር የተፈጠረባቸው ጥቂት አካባቢዎች ናቸው። ይህም መፈጠር አልነበረበትም። ይህ ችግር እንደተፈጠረ ችግሩ
ለምን ተፈጠረ ተብሎ ከህብረተሰቡ ጋር በተለይም ደግሞ የአማራ ህዝብ ከሌሎች ህዝቦች ጋር በጋራ የመኖር እሴቱን የሚሸረሽር ስለሆነ መጥፎም ስለሆነ የተወሰነ ቡድን ወይ የሆነ አካል ያጠፋው ጥፋት ሊኖር ይችላል። ህዝብን ሰርቶ የሚኖር ህዝብ ማፈናቀል ትክክል ስላልሆነ ይሄ ለማንኛውም እኛም ሌላ ቦታ አማራ ሲፈናቀል የነበረን አቋም አሁንም ያለን አቋም ተመሳሳይ ነው። ህዝብ መፈናቀል የለበትም። በየትኛውም የሀገሩ አካባቢ ተንቀሳቅሶ ሰርቶ መኖር ይችላል የሚል እምነት ነው ያለው። የህገ መንግስቱ ይህን ይደግፋል። ከዚያ አኳያ የተከሰተው ክስተት መጥፎ እንደሆነ ከህብረተሰቡ ጋር ተወያየን። ህብረተሰቡም አወገዘ። ካወገዘ በኋላ እነዚህ ወገኖች ተመልሰው ወደ አካባቢው መጥተው እንዲቋቋሙ መልሰው ወደ ነበሩበት ሁኔታ እንዲመለሱ ለማድረግ ጥረት እየተደረገ ነው ያለ። ከዚህ በዘለለ ግን በተለይ ውጭ ያላችሁት ወንድሞቼ የትግራይ ተወላጆች ነገሩን ከሚገባው በላይ የማራገብ ሁኔታ አለ። ከሚገባው በላይ ጠቅላላ አማራ ክልል የሚኖር የትግራይ ተወላጅ እንደወጣ አድርጎ ከሚገልጸው ባሻገር እንደ የሆነውንም ያልሆነውንም እየጨማመሩ በሁለቱ ህዝቦች መካከል መቃቃር እንዲሰፋ የሚሰራ ይላል። እሱንም እናንተ መታገል ያለባችሁ ይመስለኛል። በትክክል የተፈጸመው ነገር መኮነን አለበት፣ መወገዝ አለበት። ይሄ በትክክል መሆን ያለበት ነው ማለት ነው፣ እንዲወገዝ መደረግ። ከዛ በተረፈ ግን የተለያዩ ህብረተሰቡን ቅር የሚያሰኙ ይህን ድርጊት የሚኮንነው ህዝብም መልሶ ሌላ ስሜት እንዲያድርበት የሚያደርግ አቀራረቦች ስላሉ እነዚህ መታረም አለባቸው ብለን እናምናለን። ከዛ በተረፈ ብዙ እንግዲህ ብዙ ነገሮች አሉ ኢትዮጵያ ውስጥ የሚወሩ ትክክልም ትክክልም ያልሆኑ። ከዚህ ከኢኮኖሚ ተጠቃሚነት ጋር በተያያዘ የትግራይ ገበሬ የአካባቢውን መሬት ጥሎ ግሮ እንደሚኖር ምንም ብዙ በህብረተሰቡም ዘንድ ብዙ ብዥታ የለም። አሁን መታየት ያለባቸው ነገሮች ከዚህ ከሚነሱ በህብረተሰቡ ውስጥ የሚነሱ ከንግድ ፍትሐዊነት ጋር የተያያዘ ከመንግስት ባለስልጣናት ጋር በተያያዘ የሚነሱ ነገሮች አሉ። ይህን ድርጅቱ በዝርዝር ገምግሞታል። መስተካከል ያለባቸው በተለይም ኪራይ ሰብሳቢ አመለካከትና ተግባር የሚፈጽሙ ጥቂት ግለሰቦች የሚፈጥሩት ስህተት ወይም ደግሞ በትግራይ ህዝብ ስም የሚምሉ የሚገዘቱ ጥቂት ጥፋተኞች ሊኖሩ እንደሚችሉ እነዚህም እንዲታረሙ መጀመሪያ መታገል ያለበት ራሱ የትግራይ ህዝብና መሪ ድርጅቱ እንደሆነ፣ በአንጻሩ በሌላው ክልልም በሌላው ብሔርም እንዲህ አይነት ሁኔታ በመንግስት ስልጣን ላይ ያለ የሚሆን በንግዱ ህብረተሰብ ውስጥ ያለ ያልተገባ ጥቅም ለማግኘት የሚሰራ በኔትወርክ ተሳስሮ የሚሰራ ስራ ካለ ይሄ መታረም እንዳለበት፣ ስምምነት የተደረሰበት ነገር አለ። ከዚህ ጋር በተያያዘ ብዙ ትግል የሚጠይቅ ነገር አለው። ወደፊትም የሀገሪቱን ትክክለኛ አቅጣጫ እንድትሄድ በማድረግም ይሁን የጀመረችው ጉዞ እንዲደነቃቀብ በማድረግ ረገድ ሚና ያላቸው በተለይም እኛ ኪራይ ሰብሳቢነት ብለን የካራክተራይዝ ያደረግነው ችግር በሁሉም አካባቢዎች በትኩረት ተይዞ መሰራት ያለበት መሆኑ፣ ይህንን በመጠቀም ደግሞ በህዝቦች መካከል ቅራኔ እንዲሰፋ ሆን ተብሎ የሚሰራውን ስራ ሁሉም ህዝቦች በጋራ አብሮ ለመስራት አንድ ቤታቸው የሆነችው ሀገራቸውን ለአደጋ የሚያጋልጠውን ነገር በጋራ መታገል እንዳለባቸው ስምምነት የተደረሰበት ነው፣ አቅጣጫ የተያዘበት ነው። ነገር ግን ይሄ ሲባል ችግሮች የሉም ማለት አይደለም። እነዚህ ችግሮች
የተለዩ ችግሮች አሉ፣ መታረም ያለባቸው ችግሮች አሉ። ከዛ በተረፈ ግን የትግራይ ገበሬና የአማራ ገበሬ ባኗኗራቸው ልዩነት የላቸው። ያው እንደማንኛውም ገበሬ ጥረው ግረው ራሳቸውን ለመለወጥ ኑሯቸውን ለማሻሻል የሚለፉ ወገኖቻቸው፣ በሌላ መልኩ ግን በህዝብ ስም የሚምሉ የሚገዘቱ ወይም ደግሞ በነበረው ትግል በዛ ላይ ተመስርቶ የግል ጥቅምን ለማሰባሰብ ለማካበት የሚደረግ ጥረት፣ እንደዚሁም ደግሞ በሌሎቹ ህዝቦችም ዘንድ ውስጥ ያሉ ጥረው ግረው ራሳቸውን መለወጥ ሲገባቸው አሻግሮ የሆነውንም ያልሆነውንም በመጨማመር በህዝቦች መካከል ቅራኔ እንዲፈጠር የሚሰራ ሰፊ ስራ አለ። ይሄ ለማንም አይጠቅምም። በተለይም በህዝቡ ትልቁ ነገር መጠንቀቅ ያለበት የፖለቲካ ፓርቲዎች ናቸው። የመንግስት ባለስልጣናት ሊወርቁም ማለት ሊቀየሩ የሚችሉ ናቸው። በህዝብና በህዝብ መካከል ያለ ግንኙነት ግን በጥንቃቄ መታየት ያለበት ነው። ህዝብ ዘላለማዊ ነው። የህዝብ ወንድማማችነት ዘላለማዊ ነው። ህዝብን ከህዝብ የሚመለከቱ ጉዳዮች በተመለከተ በጥንቃቄ መታየት ያለባቸው ናቸው። ስለዚህ እንደው በውጭ ያላችሁትም ኢትዮጵያውያንና ትውልደ ኢትዮጵያውያን ማገዝ ይቻላል። ይህ ሲሆን ነው ጠንካራ ክልል፣ ጠንካራ ህዝብ፣ ጠንካራ ክልላዊ መንግስት የሚኖረው እና የድርሻችሁን እንድትወጡ ጥሬን ለማቅረብ ነው የምፈልገው። ከዛ በተረፈ እነዚህ ከድንበር ከማንነት ጋር የተያያዙ ትክክለኛ የሆኑ ትክክለኛ ያልሆኑ ነገሮችም ተቀላቅለው ያሉበት ነገር አለ። እንደ ህብረተሰብ ትክክለኛ የሆነው ነገር የትኛው ነው ብለን ለትክክለኛው ነገር በቁርጠኝነት አብረን መቆም፣ ትክክል ያልሆነውን ደግሞ ትክክል አይደለም ብለን አብረን መታገል ይኖርብናል። አሁን እዚህ ላይ ስሜቶች የሚቀላቀሉበት አለ። እውነተኛ ነገር ተይዞ እውነተኛው ነገር በስሜት ድምጥማጡ የሚጠፋበትን ስሜት የጋለበው በተለይ ይሄ ከፍተኛ የሆነ የጥላቻ ፖለቲካ በላዩ ላይ ትልምትና እውነተኛውን ነገር እንዲሸፈን የሚያደርገው ሁኔታ ስላለ ተባብረን ከሰራ ብዙ ነገር ማቃለል እንችላለን። እንደገና ደግሞ አሁን ኢትዮጵያ ውስጥ ፖለቲካዊ ሁኔታው በተለይም የህብረተሰቡ ባህል አሁን በተለይ ወጣቱ ትውልድ ጠንካራ የተማረ ከፍተኛ የለውጥ ፍላጎት ያለው ኃይል ነው የሆነው። ይህንን ኃይል በአግባቡ ከተመራ አገሪቱን ወደ ተሻለ ደረጃ ሊወስዳት ይችላል የሚል እምነት አለኝ። ከዚህ አኳያ ዝም ብሎ በስሜት መቀስቀስ ሳይሆን በእውነተኛ ነገር ላይ በመረጃ ላይ እየተመሰረተ አካሄድ ጥሩ ነው። ያለዛ ሀገርን ለማፍረስ በስሜት አገር ከማፍረስ ማንም የሚጠቀም ነገር የለም። በምንም መንገድ የሀገራችን ሁሉና ለድርድር የሚቀርብ ነገር መሆን የለበት። አገር አገር ነው። የፖለቲካ ልዩነት የፖለቲካ ልዩነት ነው እና አገርን የሚጎዳ ነገር ባሉባልታ ላይ ተመስርቶ በፖለቲካውም ፓርቲዎቹን መታገል ከአላማቸው ተነስቶ በተለያየ መንገድ ማብጠልጠልም ይቻላል፣ ምንም እንትን የለውም። ነገር ግን ህዝብንና አገርን ዞሮ ዞሮ የሁላችን ህልውና ኢትዮጵያ አገራችን የሀገራችን አንድነት ተጠብቆ ጠንክሮ እንዲቀጥል ሲሆን ነው። ከዛ ውጭ ኢትዮጵያ የሀገሪቱን ህልውና የሚያሳጣ እንትን ለእልቂት ለጥፋት የሚዳርግ ነው እና ኃላፊነት የተሞላበት አካሄድ ይጠቅማል የሚል ሀሳብ ነው ያለኝ። ኃላፊነት ያለው አካሄድ እስከ ህንድ ጊዜ ድረስ ሌላም ጊዜ እኔ አሁን የሚቃወሙት ሰዎችም ጋር መወያየት ይቻላል። ምንም ችግር የለውም።
ስርዓት ባለው መንገድ መነጋገር እስከተቻለ ድረስ የሐሳብ ልዩነት ሰዎች በመሆናችን ምክንያት ሁልጊዜም የሐሳብ ልዩነት የሐሳብ ልዩነት ለሰዎች የተሰጠ ጸጋ ነው እኮ። የሐሳብ ልዩነት መያዝ ወንጀል አይደለም። ትልቁ ወንጀል የሚሆነው አገርን የሚያጠፋ የተሳሳተ በተለይ በተሳሳተ መረጃ ላይ ተመስርቶ እና ስሜት የሚቀሰቅስ ህዝብን ከህዝብ ጋር ጥላቻ የሚያሳድር ነገር ላይ መጠንቀቅ ያስፈልጋል የሚል አስተያየት ለመስጠት ነው። በተረፈ ከኢትዮጵያ እና ትውልደ ኢትዮጵያን በውጭ ከሚኖሩት ጋር ለመገናኘት ለመነጋገር እድሉን ስላመቻቻችሁልኝ እነ ሎሬትን አመሰግናለሁ። ሌሎችንም ተሳታፊዎችም ላሳያችሁኝ አክብሮትና ላነሳችኋቸው ጥያቄዎች ስለሰጣችኋቸው አስተያየቶች ከልብ የመነጨ ምስጋናዬን በራሴና በአማራ ብሔራዊ ክልላዊ መንግስት ስም ላቀርብላችሁ እወዳለሁ። በጣም አመሰግናለሁ። ክቡር አቶ ገዱ፣ በእውነት ቃላት የለኝም። የኢትዮጵያ አምላክ እድሜና ጤና ይስጥልን። ለዚህም ነው ልዩነት የተፈጥሮ ጸጋ ነው፣ ውበት ነው። ግን ብዙዎቹ አይሱም ከብጥበጣ ከአመፅ በዘለለ መልክ ልዩነታችንን በጨዋ ደንብ መነጋገር እስከተቻለ ድረስ መሪዎቻችን ፈቃደኞች ናቸው ብለን የምንለውም ለዚህ ነው። በተለይ በመጨረሻ የጠየቀው ወንድማችን የትግራይን ህዝብ አስመልክቶ በዚህ በውጭ የሚገኘው የክልሉ ተወላጅ ነን ባዮች ለጥጠውት በጣም ብዙ በርካታ አላስፈላጊ ነገሮች ይነገሩ ስለነበር ወንድማችን በድፍረት ጥያቄውን ማንሳቱ በጣም ደስ ብሎኛል። እርስዎም የሰጡት መልስ እጅግ የሚያረካ ነው። ተስፋ አለኝ በአሁን በሀገራችን ላይ ያለው ሁኔታ ተለውጦ ዘላቂ ልማታችን ቀጥሎ የኢትዮጵያን ትንሳኤ የምናይበት ጊዜ ሩቅ እንደማይሆን እምነቴ ነው። ለዛ አቅምና ጉልበቱን አምላክ እንዲሰጣችሁ እንመኛለን። ጥሪያችንን አክብረው በመሀከላችን ስለተገኙ ለአጭር ጊዜ ብለን ከሁለት ሰዓት በላይ ስላካፈሉንና በመላው ዓለም ከሚገኙ ኢትዮጵያውያን የተውጣጡ ኢትዮጵያውያን ቤቱ ሙሉ ነው። ክቡር አቶ ገዱ፣ ሁለተኛው ክፍል ሌላው ክፍል ላይ ሁሉ እየተላለፈ ነውና ትልቅ ለውጥ ይመጣል ብዬ አስባለሁ። አንዱ ወንድማችን እንደውም ቅድም ምን ብሎ ነበር የጻፈው? የኦሮሚያና የትግራይ ክልል በምሁራን አዳዲስ ምሁራንን የማሳተፍ ሂደት ጀምሯል። አማራ ክልል ላይ ለምን ይሄ አልተደረገም የሚል ጥያቄ አንስቷል። እጅግ የሚያሳዝነው ግን ይሄንን አንስተን በፓልቶክ እንኳን ስንነጋገርበት ነበር። 12 አዳዲስ ሹማምንት ፕሮፌሰሮችና ዶክተሮች እንደገቡ ሁሉ አንስተን ክቡር አቶ ንጉሱንም እንግዳ አድርገን ባቀረብንበት ወቅት የተገለጸ ነበር። ይሄ የሚያሳየው እንግዲህ መስማትና ማድመጥ ልዩነት አለው። በጥራቻ ላይ የታወረ ሶሳይቲ በጎውን ሳይሆን ክፋቱን ብቻ ስለሚያድን ለውጥ አይመጣም ብለን እናስባለን። ለጊዜው ከልብ አመሰግናለሁ። ወደፊትም አስፈላጊ በሆኑ ጉዳዮች ላይ ተገኝተው መግለጫ እንደሚሰጡን እምነቴ የጸና ነው። ይበርቱልኝ፣ እግዚአብሔር ይስጥልኝ፣ ከልብ አመሰግናለሁ። እኔም አመሰግናለሁ። ሰላም ይደሩልኝ።